የጨፌ ኦሮሚያ የክልሉ ጠቅላይ ፍርድ ቤት የ2013 አፈጻጸምና የ2014 እቅድ ሪፖርት መገምገም በሙሉ ድምፅ አጸደቀ። በ2013 በጀት ዓመት በአዲስ አበባ በቅድ የተያዙ ሥራዎች በአግባቡ መከናወናቸውን የከተማ አስተዳደሩ ምክትል ከንቲባ አዳነች አቤቤ ገለጹ። የጋምቤላ ክልል መንግስት የአሸባሪውን የህወሓት ቡድን የጥፋት ተልእኮ ለማክሸፍ የተጀመረው ትግል በድል እስኪጠናቀቅ ድጋፉን አጠናክሮ እንደሚቀጥል አስታወቀ። የሚሉት ዋና ዋናዎቹ ናቸው። ሐምሌ 10 2013 ዓ ም ጤና ይስጥልኝ፣ እንደምላችኋል። የኢትዮጵያ ቴሌቪዥን ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ። የኢትዮጵያ ፖሊስ ዩኒቨርሲቲ በተለያዩ የፖሊስ ትምህርትና ስልጠና ዘርፍ በዲፕሎማ በዲግሪና በማስተርስ ሰልጣኞችን አስመረቀ። በምረቃ ስነ ስርዓቱ ላይ የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴና ሌሎች እንግዶች ተገኝተዋል። ዩኒቨርሲቲው ከዩኒቨርሲቲ ኮሌጅ ወደ ሙሉ ዩኒቨርሲቲ ባደገበት ወቅት 465 ሰልጣኞች እንዳስመረቀ የኢትዮጵያ ፖሊስ ዩኒቨርሲቲ ፕሬዚዳንት ምክትል ኮሚሽነር ጀኔራል መስፍን አበበ ገልጸዋል። ተመራቂዎችም በፖሊስ ሳይንስ፣ በወንጀል ምርመራ፣ በወንጀል መከላከልና በጤና ሳይንስ ዘርፍ ነው የተመረቁት። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ሙሉ ግርማይ በቀጥታ መስመራችን ላይ ይገኛል። ሙሉ፣ ጤና ይስጥልኝ፣ እንዴት ውለሃል? እስቲ በፖሊስ ዩኒቨርሲቲ የተከናወነው የምረቃ ስነ ስርዓት ምን ይመስላል? ፕሬዚዳንቷስ ያስተላለፉት መልእክት ምንድን ነበር? አመሰግናለሁ አንተነህ። እንግዲህ በዛሬው ዕለት የፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ፣ የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤልና እንዲሁም ደግሞ የሰላም ሚኒስትር ዴታ ወይዘሮ ፍሬ አለም ሽባባው እንዲሁም ደግሞ የተለያዩ ሀገራት አምባሳደሮችና የተለያዩ እንግዶች በተገኙበት ነው እንግዲህ ሰንዳፋ በሚገኘው የኢትዮጵያ ፖሊስ ዩኒቨርሲቲ ውስጥ በዛሬው ዕለት ሰልጣኝ ተማሪዎችን ያስመረቀው ማለት ይቻላል። እንግዲህ በዛሬው ዕለት ደግሞ አጠቃላይ በሰልጣኞችንም ስንመለከት በፖሊስ ሳይንስ፣ በወንጀል መከላከል ዘርፍ፣ በወንጀል ምርመራና በጤና ሳይንስ ዘርፍ የሰለጠኑ በዲፕሎማ በዲግሪና በማስተርስ ዲግሪ የሰልጠኑ 465 የሚሆኑ ሰልጣኞች ናቸው በዛሬው ዕለት በሰንዳፋ በሚገኘው የኢትዮጵያ ፖሊስ ዩኒቨርሲቲ ግቢ ውስጥ የምረቃው ስነ ስርዓት የተካሄደው። እንግዲህ በዛሬው ዕለት አጠቃላይ ባለው ሁኔታ ላይ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ያስተላለፉት አጠቃላይ መልእክት ስንመለከትም እንግዲህ እንደሚታወቀው ኢትዮጵያ ለደህንነት ተቋማት የሰጠችው ትኩረት እንዳለ ሆኖ እነዚህ ተቋማቶች እንግዲህ አጠቃላይ ያላቸውን አቅም ከማጠናከር አንጻር የሚጠበቅባቸውን እንቅስቃሴ ማከናወን ይገባቸዋል ብለዋልም። እንግዲህ በአጠቃላይ ባለው ሁኔታ ላይም ደግሞ የአጠቃላይ ያለው የፖሊስ ሰራዊቱ ከፖለቲካ ገለልተኝነት በመሆን ሁሉንም ዜጋ ባለ ምንም አድሎ ማገልገል እንደሚጠበቅባቸውም ነው እንግዲህ በዋናነት የተናገሩት። እንግዲህ እንደሚታወቀው ባለፉት ዓመታቶች በኢትዮጵያ ላይ በአጠቃላይ ባለው የሰላም መደፍረስ የሰው ሕይወት አልፏል፣ ንብረቶች ወድማ፣ እንዲሁም ደግሞ አጠቃላይ የተለያዩ ምስቅልቅሎች ነበሩ ማለት ይቻላል። ና በዋናነትም ደግሞ አሸባሪ የህወሓት ቡድን በትግራይ ክልል ያደረሰውን አጠቃላይ ያለውን ምስቅልቅል ማየት ይቻላል። እና እንደዚህም ደግሞ አጠቃላይ ያሉት የሰላም መደፍረሶች በኢትዮጵያ ላይ ምን ያህል የሰላም ውድነትን መረዳት ችለናል ነው ያሉት እንግዲህ ፕሬዝዳንቱ በዛሬው ዕለት። እንግዲህ አለው ባለው አጠቃላይ ሁኔታ ላይም ሁሉም ዜጋ ለሰላም ዘብ መቆም እንዳለበትም ነው የተናገሩት ፕሬዝዳንቷ። እንግዲህ በዛሬው ዕለትም የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል እንደተናገሩትም እንግዲህ ባለው አጠቃላይ የፖሊስ ሰራዊቱ የሚሰጣቸውን ተልእኮ በአግባቡ መወጣት እንዳለባቸውም ነው የተናገሩትና ኢትዮጵያንም እንግዲህ ለማፈራረስ ጠላቶች ከጊዜ ወደ ጊዜ እንግዲህ ኃይላቸውን ቢያበረቱም ኢትዮጵያ እንደማትፈርስ ማሳየት አለባቸውም ብለዋል። እንግዲህ ባለው አጠቃላይ ሁኔታ ላይ በዛሬው ዕለት በደማቅ በሆነ ስነ ስርዓትን የተካሄደው እንግዲህ በዚህ አጠቃላይ ባለው በፖሊስ ዩኒቨርሲቲ እንግዲህ እንደሚታወቀው ከዚህ ቀደም የፖሊስ ዩኒቨርሲቲ ኮሌጅ የነበረ በዘንድሮ ዓመት ወደ ሙሉ ዩኒቨርሲቲነት አድርጎ ነው እንግዲህ ለመጀመሪያ ጊዜ ምርቃቱን ያካሄደው። እንግዲህ ለውጤት ላመጡ ሰልጣኞችም ከፍተኛ ማዕረግ ላስመዘገቡ ሽልማት ተሰጥቷቸዋል። እንግዲህ የላቀ ውጤት ያስመዘገቡ የህይወት ዘመን ተሸላሚዎችም ከፕሬዝዳንት ሳህለወርቅ ዘውዴ እጅ ሽልማት ተበርክቶላቸዋል። ያለኝ አጠቃላይ መረጃ ይሄን ይመስላል። አንተነህ አመሰግናለሁ። ሙሉ ግርማ ላደረስከው መረጃ። የጨፌ ኦሮሚያ የክልሉን ጠቅላይ ፍርድ ቤት የ2013 አፈጻጸምና የ2014 እቅድ ሪፖርት በመገምገም በሙሉ ድምፅ አጽድቋል። በሌላ በኩል በክልሉ የተሻለ የፍትህ አሰጣጥን ለማሳለጥ ያግዛል የተባለው ባህላዊ ፍርድ ቤት ለማቋቋም የሚያግዝ ረቂቅ አዋጅና ሌሎች አጀንዳዎች ላይም እየተወያየ ይገኛል።
በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ ሊሰጥ ሪፖርተራችን መለሰ አምዴ ከአዳማ በቀጥታ የመስመራችን ላይ ነው የሚገኘው። ጤና ይስጥልኝ መለሰ፣ እንዴት ዋልሃል? እስቲ የጨፌውን አጠቃላይ ውሎና አሁን ደግሞ እየመከረበት ያሉትን አጀንዳዎች ንገረን። አመሰግናለሁ። አንተን እንደሚታወቀው ጨፌ ኦሮሚያ 5ኛ ዘመን 6ኛ አመት 14ኛ መደብኛ ጉባኤውን ያካሄደ ነው የሚገኘው። በትላንትና ሁለትም በአጠቃላይ በክልሉ ያሉ የመስሪያ ቤቶችን የሥራ አፈጻጸም 2013ን ሲገመግሙሎ የተለያዩ በርካታ ጠያቂዎች ተነስተው ማብራሪያ ሲሰጥበት ቆይቷል። በክልሉ ርዕሰ መስተዳድር ሽመልስ አብዲሳ ማለት ነው። በዛሬው ሁለትም ጉባኤውን የቀጠለው ጨፌው በነበረው ከጠዋት ውሎ ማለት ነው የ2013 የክልሉን ጠቅላይ ፍርድ ቤት አፈጻጸም ሪፖርትን በመገምገም በቀጣይ 2014 የተቀመጡ አቅጣጫዎችን ላይ ግምገማ በማድረግ በሙሉ ድምጽ አጽድቋል ማለት ነው። በተለይም የክልሉ ጠቅላይ ፍርድ ቤት ከ1.2 ሚሊዮን በላይ ለሚሆኑ የህብረተሰብ ክፍሎች የተለያዩ የህግ አገልግሎቶችን ከመስጠት ባሻገርም በርካታ የትርጉም ስራዎችን ቋንቋ ለማይችሉ ሰዎች በማድረግ እንዲሁም ደግሞ ሴቶችና ህጻናትን በመደገፍ ነጻ የህግ አገልግሎትን መስጠት እንደቻለና አልፎ አልፎ የሚስተዋሉ የሀሰት ምስክሮች የፍርድ ሂደቱ ላይ ችግር የሚሆኑ መኖራቸውን አንስተዋል። እነኛ ችግሮች ም ለመቅረፍ የተለያዩ በአጭር ጊዜ ውስጥ ፍርድ የሚሰጥባቸውን አሰራሮች የመዘርጋት ሁኔታ ተቀምጠው በ16 በክልሉ የተለያዩ ቦታዎች ጊዜያዊ ፍርድ ቤቶች ተቋቁመው በአጭር ጊዜ ችግሮችን እንዲፈቱ እየተደረገ ነው የሚገኘው የሚል ሪፖርት ተነስቶ ምክክር ተደርጎበታል። በሌላ በኩል ደግሞ በክልሉ ከሁለት ዓመት በፊት የዜግነት አገልግሎት ጸድቆ በስራ ላይ በመዋሉ በዘንድሮ ዓመት ብቻ ከ23 ቢሊየን ብር በላይ ወጪን ማዳን ተችሏል። ከዛው ጋር ተያያዥነት ያለው በክልሉ በዛሬው ዕለት የጸደቀው ደግሞ የክልሉ ባህላዊ ፍርድ ቤት እንዲቋቋም የቀረበው ረቂቅ አዋጅ በጨፌው አባላት ሙሉ ድምጽ ጸድቋል ማለት ነው። በተለይም በአካባቢው ህብረተሰቡ ፍትህ እንዳይዛባ በአካባቢው ባለው ባህልና እንዲሁም ደግሞ ስነ ምግባር በመዳኘት ፍትህ እንዲያገኝ ከማድረግ አንጻር ትልቅ ጠቀሜታ ይኖረዋል ተብሎ ነው የሚጠበቀው። በሌላ በኩል ደግሞ ወጪን ከመቀነስ እንዲሁም ደግሞ ተገልጋዮችን ድካም ከማስቀረት አንጻርም ትልቅ ፋይዳ ይኖረዋል። አካባቢው ላይ ህዝቡ በአገር ሽማግሌዎች እንዲሁም ደግሞ ድጋፍ በሚያስፈልገው መልኩ መንግስት ድጋፍ እያደረገ ትክክለኛ ፍትህ እንዲኖር የበኩሉን ድርሻ ያደርጋል ተብሎ ነው የሚጠበቀው። ከሰዓት ባለው ውሎ ደግሞ 14 ቢሊዮን ብር ተጨማሪ በጀትን ያጸድቃል ተብሎ ነው የሚጠበቀው። በሌላ በኩል ደግሞ ለጨፌው የቀረበውን ከ124 ቢሊዮን ብር በላይ የ2014 በጀትንም መርምሮ ያጸድቃል ተብሎ ነው የሚጠበቀው። በሌላ በኩል ደግሞ የ2014 ዋና ዋና አቅጣጫዎች በክልሉ የሚከናወኑ ሪፖርት ይቀርብና ውይይት ተደርጎበት ጨፌው ያጸድቃል ተብሎ ነው የሚጠበቀው ከሰዓት ባለው ውሎ ማለት ነው። እንዲሁም ደግሞ የክልሉ ዋና ኦዲተርም የ2013 ሪፖርትን ያቀርባል። እንዲሁም ደግሞ በቀጣይ 2014 የሚከናወኑ ዋና ዋና እቅዶችንም በማቅረብ የጨፌው አባላት ስቴት ከሰጡበት በኋላ ይጸድቃል ተብሎ ነው የሚጠበቀው። አንተነ አሁን ያለኝ መረጃ ይሄን ነው የሚመስለው። መለሰ አምዴ ከአዳማ ላይ ደረስከን መረጃ አመሰግናለሁ። ከጀንበር ጋር በማለዳ ሁሉም በየመስኩ የዕለት ሩጫውን ይጀምራል፣ ህይወትን ለማቅናት ኑሮን ለማሸነፍ። ታዲያ ሁሉም የሚተማመንበት አጋሩ ጋር ሲደርስ ቆም ይላል። ስንቅ የሚሆኑትን አገልግሎቶች በቅልጥፍና አግኝተው ተደስተውም ሩጫውን ይቀጥላሉ። ባሉበት ሁሉ ተገኝቶ የባንክ ምትክ የሚሆኑ በስልኮ አሊያም በደንበኛው የትም ይሁን መገኛው ስልኮን ባንክ አድርጎ ባሉበት የሚገኝ አንቺም ባለሽበት ሆነሽ በኤቲኤም ካርድሽ ገንዘብሽን ትሰንቂያለሽ። አሊያም በካርድሽ የፈለግሽውን ትገበያያለሽ። በቦታ ሳትወሰን በስልክ ብቻ ከስራም ሳትጉላላ የተቀላጠፈ አገልግሎት ታገኛለሽ። የምንጊዜም አጋራችሁንና ሩጫችሁን ልናፈጥን በቅርበት እናገለግሎታለን። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ። የጋምቤላ ክልል መንግስት የአሸባሪውን የህወሓት ቡድን የጥፋት ተልዕኮ ለማክሸፍ የተጀመረው ትግል በድል እስኪጠናቀቅ ድጋፉን አጠናክሮ እንደሚቀጥል አስታወቀ።
የክልሉ ምክር ቤት የአማራን ህዝብና የሀገር መከላከያ ሰራዊትን ለመደገፍ የቀረበለትን የውሳኔ ሀሳብ በሙሉ ድምፅ አጽድቆታል። ሚፍታህ አብዱል ቃድር ተጨማሪ አለው። የጋምቤላ ክልል መንግስት አሸባሪው የህወሓት ቡድን በዜጎችና በሀገር ላይ በተደጋጋሚ እየፈጸመ ያለውን በደል ለማስቆም በቁርጠኝነት እየተንቀሳቀሰ መሆኑን አስታውቀዋል። የክልሉ ርዕሰ መስተዳድር አቶ ሙዱ ጁሉ ከክልሉ የካቢኔ አባላት ጋር በመከሩበት ወቅት የክልሉ መንግስት በሽብር ቡድኑ ምክንያት በሀገር ላይ የተደቀነውን ስጋት ለመቀልበስ ከክልሉ ልዩ ኃይል የተመለመሉ ወታደሮችን ወደ ግዳጅ ቀጠናው ለማሰማራት መወሰኑን ገልጸዋል። ጉዳዩ የአማራ የአፋር ወይም ትግራይ ብቻ ሳይሆን ይህ ጉዳይ አገራዊ ጉዳይ ስለሆነ እኛ ይህንን አገራዊ ጥሪ ስለተቀበልነው የክልሉ መንግስት በዚህ ላይ የሰው ኃይል ድጋፍ ማድረግ እንደምንችል ካለን የሚሊተሪ ኃይላችን የተወሰነ ወደዛ ለመላክ ወሰነናል። የክልሉ መንግስት የሚያደርገው ድጋፍ በዚህ ብቻ እንደማይገደብና ተጠናክሮ የሚቀጥል መሆኑንም ርዕሰ መስተዳድሩ ተናግረዋል። የጋምቤላ መንግስት የጋምቤላ ህዝቦች ከመከላከያ ጎን በመሆን የሚፈልግበት ማንኛውም ማስተዋትነት ከህይወት ጀምሮ መከፈል እንደምንችል በዚህ ማረጋገጥ ይፈልጋሉ። የክልሉ ከፍተኛ አመራሮች በበኩላቸው የሀገር ባለውለታ የሆነውን የመከላከያ ሰራዊት መደገፍ ጊዜ ሊሰጠው የማይገባ ሀገራዊ ጉዳይ መሆኑን ገልጸዋል። ማንኛውም ነገር በሀገር የሚሰራ ነገር እኛ ኮንትሪቢዩሽን ግዴታ ነው። 2008 ምሳወት ከሆነ በሞርሌ ክልላችን አታክ ሲያደረግ ልጆቻችን ሲያትመለሱ የነበረው አገር መከላከያ ነው። አገር መከላከያ ስንደከፋቸው በማንኛውም የሚደረገው ዘመቻ እኛ እንደ ክልል ድጋፍ ብንሰጥ ትክክለኛ አማራጭ ውሳኔ ነው። ይህ የፖለቲካ ጉዳይ አይደለም። ይህ የአገር ጉዳይ ስለሆነ አማራ ክልል ላይ የሚደረሰው ችግር የሁላችን ችግር ስለሆነ በትግራይ ክልል ላይም ያለውም ችግር ራሱ የሁሉም ችግር ስለሆነ አጠቃላይ እንደ ሀገር እኛ እንደ ኢትዮጵያውያን ከተነሳን ያለውን አጀንዳ የማይቀለበት ምክንያት አይኖርም። ሀገሪቱን ለመታደግ የተጀመረው ድጋፍ የህዝቦችን አንድነት ለማጠናከርም ጭምር የሚያግዝ በመሆኑ ቀጣይነት እንዲኖረው የበኩላቸውን እንደሚወጡም የክልሉ አመራሮች ቃል ገብተዋል። የብሔራዊ አንድነታችን መግለጫዎቹን አንዱ ድጋፍ ነው። ስለዚህ ከዚህ የበለጠን አገር ወገን መደገፍ እኛንን እንደ ካቢኔ እንደኔም አስፈላጊ ሁሉ ድጋፍ ማድረግ እንደ ጀመርነው ሁሉ እንቀጥላለን። ሁላችን ተስማምተን እንበታል። ድጋፍ በተመለከተ ባለፈውም አደርገናል አሁንም እናደርጋለን። አሁን ላይ በማናለብኝነት ህፃናትን ወደ ጦር በመማገድ ላይ የሚገኘው የህወሓት ቡድን ባለም አቀፍ የጦር ወንጀለኝነት መጠየቅ እንደሚገባው አመራሮቹ አሳስበዋል። እነዚህ ጆንታ ይሄደው ያለው አካሄድ እያየ ነው። እስክልጆች መልመላ የገቡበት ሁኔታ አለ። ይሄ በጣም አታፋሪ ነው። ለዓለምም የማይፈቀድ ነገር ነው። ሌሎቹ ዝምታ ቢመረጡ እኛ ድምጻ አንመረጥም። የክልሉ መንግስት ውሳኔ ተከትሎ የሀገርን ሉዓላዊነት ለማስከበር ከክልሉ ለተንቀሳቀሱ የልዩ ኃይል አባላት በክልሉ ከፍተኛ አመራሮችና በተለያዩ የህብረተሰብ ክፍሎች በክብር ተሸኝተዋል። ለሀገራዊ ጥሪ ምላሽ ለመስጠት ተንቀሳቀሰውን የድሬዳዋ አስተዳደር ልዩ ኃይል አባላት ሽኝት ተደረገላቸው። የአሸባሪውን የህወሓት ጁንታ ቡድን ሀገርን የማፈራረስና የመበታተን ሽብር ተግባርና ተልእኮ የማምከንና ህግን የማስከበር ሀገራዊ ጥሪን ተከትሎ የህግ ማስከበር ዘመቻ ለሚሳተፉ የአስተዳደሩ ፖሊስ ኮሚሽን የልዩ ኃይል አባላት፣ የከተማ አስተዳደሩ ከንቲባና የካቢኔ አባላቶች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና የተለያዩ የህብረተሰብ ክፍል ተወካዮች በተገኙበት ሽኝት ተደርጎላቸዋል። የድሬዳዋ አስተዳደር ከንቲባ አቶ አህመድ መሐመድ ቡህ የድሬዳዋ አስተዳደር ፖሊስ ኮሚሽን ልዩ ኃይል የከተማዋን ሰላም ከማረጋገጥ በዘለለም ለሀገራዊ ጥሪው በአንድነት እንደቆመና ለዚህም ከተማ አስተዳደሩ ከልዩ ኃይል ጎን በመቆም አስፈላጊውን ሁሉ ድጋፍ ያደርጋል ብለዋል። የድሬዳዋ ጀግኖች ድሬዳዋ ላይ ሲፈጥሩ የነበረውን ውከት በመከት ከተማው ሰላም እንዲሆን በማድረግ ዛሬ ደግሞ ለሀገር ስንፈለግ ሁላችንም አንድ ላይ በመሆን ጠላታችን የውስጥም የሀገር ውስጥም መመከት እና ማጥፋት ይኖርብናል። ስለዚህ ይህን ጥሪ በደስታ ነው የተቀበልነው። ጀግኖቻችንን ስንልክ ደግሞ ትልቅ ኩራት የተሰማን፣ እኛም ሁላችንም ከጎናችሁ ነን፣ በቀጣይም የሚያስፈልግ ነገር ሁሉ እናደርጋለን።
የሬዲዮ አስተዳደር ፖሊስ ኮሚሽን ኢትዮጵያ የጠራችው ታሪካዊ ጥሪ በመቀበልና የሀገሪቱን ሰላም የህዝቦችን ደህንነት ለማስጠበቅና የተጀመሩ ዘርፈ ብዙ ኢኮኖሚያዊ እድገቶች ለማስቀጠል በጥሪው ላይ መሳተፍ እድለኝነትም ከመሆን ባለፈ ክብር መሆኑን የሬዲዮ አስተዳደር ፖሊስ ኮሚሽን ኮሚሽነር አለሙ መግራት ተናግረዋል። የአስተዳደሩ ልዩ ኃይልም ኢትዮጵያዊነቱን ማዕከል በማድረግ የሚፈለገውን ግዳጅ ከመቀበል አንስቶ የሚፈለገውን ውጤት በማምጣት ኢትዮጵያን በከፍታ ማማ ላይ ለማስቀመጥ ዝግጁ ነው ብለዋል። በዚህ ታሪካዊ ጥሪ ላይ ኢትዮጵያን ሰላሟን ለመጠበቅ የህዝቦቿን ደህንነት ለመጠበቅ እድገቷ እንዲቀጥል ለማድረግ በዚህ መሳተፍ የበለጠ እድለኝነት ነው። እድለኝነት ብቻ ሳይሆን ደግሞ ኢትዮጵያን ቆሞ ማገልገል፣ ኢትዮጵያ ሰላሟን መጠበቅ ክብር ሲሆን ለኢትዮጵያ ሰላም፣ ለኢትዮጵያ ህዝብ፣ ለኢትዮጵያ አንድነት መስዋዕት መክፈል ደግሞ የበለጠ ክብርና እድለኝነት ነው። አሁን ሀገር በጠራችው ጥሪ ላይ ደግሞ እኔም አለሁ ብሎ ኢትዮጵያዊነቱን ማዕከል በማድረግ የሚፈለገውን ግዳጅ ለመቀበል እና ግዳጁን በሚፈለገው ውጤት አስከብሮ ኢትዮጵያን በከፍታ ማማ ላይ ለማስቀመጥ ዝግጅት ያደረገበት ዕለት በመሆኑ እጅግ ኩራት ተሰምቶናል። ልዩ ኃይሉ ሀገራዊ አደራን በመቀበል በሚሄድበት አካባቢ ሁሉ በጀግነት የሚጠበቅባቸውን ግዳጅ በመወጣት በድል እንደሚመለሱ ያላቸውን እምነት የሬዲዮ አስተዳደር የፍትህ ጸጥታና ህግ ጉዳዮች ቢሮ ኃላፊ አቶ ሙሳ ጣሃ ገልጿል። የልዩ ኃይል አባላቱ በበኩላቸው በተሰማሩበትም የሰላምና ጸጥታ ማስከበር ቦታዎች ላይ በታማኝነትና በቅነት ግዳጃቸው ለመወጣት መዘጋጀታቸውንም ገልጸዋል። ማዳን ሀገራችን የምትፈልገውን ጥሪ ተቀብለን በዚህ ደረጃ ግዳጃቸው ተቀብለን መሳተፋችን እጅግ ትልቅ ስለሆነ ይህንን ጥሪ ደግሞ ተቀብላችሁ በጣም በተሳካ መልኩ እዛም ሄዳችሁ በጀግንነት አሸንፋችሁ እንደምትመለስ በሙሉ ተስፋ አለኝ። በጀግንነት ለመጠበቅ በሰብአዊነት ለማገልገል ያለንን ነገር እስከ መስጠት በጣም በደስተኝነት ዝግጁ ነን። በቁርጠኝነት የተሰጠንን አደራ ለመወጣት ዝግጁ ነን። እንግዲህ ዘገባው የድሬዳዋ ከተማ አስተዳደር መንግስት ኮሚኒኬሽን ነው። በባህር ዳር ከተማ የሚኖሩ እናቶችና ወጣት ሴቶች በግንባር ለተሰለፈው የጸጥታ ኃይል ስንቅ እያዘጋጁ ነው። በባህር ዳር ከተማ በአንድ ሳምንት ውስጥ ከ123 ኩንታል በላይ ልዩ ልዩ የስንቅ አይነቶች የተዘጋጁ ሲሆን ከህብረተሰቡም 195 ሚሊዮን ብር የገንዘብ ድጋፍ ለማሰባሰብ ታቅዶ እየተሰራ መሆኑን ተገልጿል። ይሄ ነው ዋጋቸው ተጨማሪ ያለው በባህር ዳር ከተማ ፋሲሎና ጣና ክፍለ ከተሞች የሚኖሩ እናቶች ተሰባስበው ለህግ ማስከበር የህልውና ዘመቻ ወደ ግንባር ላቀናው የመከላከያ ሰራዊት ልዩ ኃይልና ሚሊሻ የሚውል ስንቅ እያዘጋጁ ነው። እናቶቹ ለዚህ ህዝባዊ ኃይል ስንቅ ከማዘጋጀትን ባሻገር የገንዘብና የሞራል ድጋፍን በመስጠት ደጀንነታችንን እናረጋግጣለንም ብለዋል። በገንዘባችንም በጉልበታችንም በሞራል ካሳም ለአማራው ልዩ ኃይልም ለመከላከያ ሰራዊት ለኛ ለሚረዱ ሁሉ እኛም ከኋላቸው ደጀነን። አሁን ደግሞ ዳቦ ቆሎ እየቆረጥን እንገኛለን። ለልዩ ኃይላችንና ለሚኒሻችን ከጎኑ ነው ያለነው። ለወደፊትም አይዞ ጀግና ጓዳችንን በርታ፣ እኛም ከጎንህ ነን እያልን እየሰራን እንገኛለን። ሁሉም ወጣት በተቻለው መጠን በተቻለው አቅሙ የሚፈቅደውን ነገር ሁሉ ለመከላከያ ሰራዊታችን እንዲያደርግ ነው የምመክር። እነሱ እዛ ስለተጋፈጡልን ነው እኛ እዚህ ሰላማችን አግኝተን እየኖርን ያለን ማለት ነው። በባህር ዳር ከተማ አስተዳደር ውስጥ የሚሰሩ የመንግስት ሰራተኞችም በተመሳሳይ የስንቅ ዝግጅት እያከናወኑ ነው። ሰራተኞቹ ከዚህም ባሻገር የወር ደሞዛቸውን በመለገስ ለዘመቻው መሳካት የበኩላቸውን ድጋፍ እያደረጉ ስለመሆኑም ይናገራሉ። እኛ የመንግስት ሰራተኞች ሙሉ ደሞዛችንን ሰጠናል፣ ድጋፍ ሰጠናል። ከዚህ ባለፈ ደግሞ በሎጂስቲክ እንዲጠናከር እዛ የሄዱት የመከላከያም ሰራዊትም ሆነ የአማራ ልዩ ኃይል ስንቅን እያዘጋጀን ያለን። ያው ከደሞዛችን በአመት የሚቆረጥ 100% ወስነናል። አሁን ደግሞ ለመከላከያችን፣ ለልዩ ኃይላችን እንዲሁም ለሚኒሻው ያው ዳቦ ቆሎ እየቆረጥን ነው። ያው እኛ ሄደን ባንዋጋም መከላከያችን ልዩ ኃይላችን የተጋረጠብንን አደጋ ለመመከት ያው የምንችለውን እያደረግን እንገኛለን ማለት ነው። የባህር ዳር ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ዘመነ ዘውዱ ለህልውና ዘመቻው መሳካት ከህብረተሰቡ የገንዘብና የቁሳቁስ ድጋፍ ለመሰብሰብ እየተሰራ መሆኑን ገልጸዋል። በከተማ አስተዳደራችን በሁሉም ክፍለ ከተሞች የሬሽን ዝግጅት ወይም ደግሞ የሎጂስቲክስ አቅርቦት ስራዎች እየተሰሩ ነው ያሉት። ከዚህም ጋር ተያይዞ ባለሀብቶች በገንዘብም ድጋፍ እያደረጉ ነው ያሉት። በዚህም
እቅዳቀደን እየተንቀሳቀስን ነው ያለንበት ሁኔታ ነው ያለ። እንደ ከተማ እንግዲህ በብር ደረጃ ኦልሞስት ከ195 ሚሊዮን ብር በላይ እናሰባስባለን ለጸጥታ ኃይሉ ድጋፍ የሚውል ማለት ነው። በተመሳሳይ ደግሞ ከ23000 በላይ ኩንታል የተለያየ ጥሬ እቃዎችን ወይንም ገብስ፣ ዳቦ፣ ቆሎ፣ በሶ እነዚህ ዝግጅቶችን እያዘጋጀን ያለንበት ሁኔታ ነው ያለው። ሽብርተኛው ህወሓት የአማራ ህዝብ ብቻ ሳይሆን የሀገር ጠላት ነው ያሉት አቶ ዘመነ፣ ይህ ኃይል በህዝብና በሀገር ህልውና ላይ እየፈጸመ ያለውን ጉዳት ለመመከት የባህር ዳር ህዝብ ከጸጥታ ኃይሉ ጎን በመቆም ድጋፉን አጠናክሮ እንደሚቀጥልም ተናግረዋል። በብር ደረጃ ከ8 ሚሊዮን ብር በላይ በደረጃ እንደ ከተማ አስተዳደር ማሰባሰብ ችለናል። እቅዳችን ኦልሞስት ከፍ ያለ ነው። ይህንን ደግሞ በሰፊው ለመስራት ማህበረሰቡ ከፍተኛ ፍላጎት አለው። ከባህር ዳር ከተማ የንግድ ማህበረሰብ እስካሁን ከ8 ሚሊዮን ብር በላይ ድጋፍ መሰብሰብ መቻሉም ተገልጿል። ለኢቲቪ ይሄነው ዋጋቸው ከባህር ዳር። የአሜሪካ መንግስት ባለፉት 8 ወራት የትግራይን ሁኔታ በተመለከተ ሲያሰማው የነበረው ጩኸት አሁን ላይ ህወሓት ህጻናትን ለወታደርነት እያሰለፈ መሆኑን በሚመለከት ምንም አለማለታቸው ትዝብት ላይ የሚጥል መሆኑን በካሊፎርኒያ ስቴት ዩኒቨርሲቲ የህግና የፖለቲካል ሳይንስ ምሁሩም ትውልድ ኢትዮጵያ ፕሮፌሰር አለማየሁ ገብረ ማርያም ገለጹ። ፕሮፌሰር አለማየሁ ገብረ ማርያም የባይደን አስተዳደር በኢትዮጵያ ላይ ያለውን አቋም የሚተች ጽሁፍ ጽፈዋል። ዮሐንስ ፍሳ ያቀርበዋል። በሀገር አሜሪካ ካሊፎርኒያ ስቴት ዩኒቨርሲቲ የህግና ፖለቲካ ሳይንስ መምህር የሆኑት ትውልድ ኢትዮጵያዊው ፕሮፌሰር አለማየሁ ገብረ ማርያም ወይም አልማርያም ተጽዕኖ ፈጣሪ ከሚባሉ ግለሰቦች አንዱ እንደሆኑ ይነገራል። በተለይ ኢትዮጵያን በሚመለከት በሚሰጧቸው ሀሳቦችም ይታወቃሉ። ፕሮፌሰሩ ከሰሞኑ አሸባሪው የህወሓት ጁንታ በጦርነት ህጻናትን መሳሪያ ሲዞ እያሰለፈ መሆኑን በሚመለከት የአሜሪካን ዝምታ የሚተችና የሚጠይቅ ጽሁፍ በግል ድረገጻቸው አስፍረዋል። ህጻናት ወታደሮች በትግራይ በሚል ርዕስ ባወጡት ረዘም ያለ ሀተታም የአሜሪካን የባይደን አስተዳደር ቸልተኝነት ሰፋ ያለ ምክንያት በማቅረብ ተችተዋል። በተለይ ፕሬዚዳንት ባይደን፣ የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን እና የባይደን የሀገር ውስጥ ፖሊሲ አማካሪ ሱዛን ራይስን ተጨባጭ ማስረጃ በማንሳት ሞግተዋል። በዚህም ሶስቱ የአሜሪካ መሪዎች ለልጆቻቸው ምን ያህል እንደሚጨነቁና እንክብካቤ እንደሚያደርጉ በማንሳት በትግራይ ያሉ ያለ እድሜያቸው ለጦርነት የሚመለመሉ ህጻናት ጉዳይ ለምን እንደማያሳስባቸው ጠይቀዋል። ከዚህም ባሻገር በአሜሪካ የሚኖሩ አፍሪካውያንና በአፍሪካ የሚኖሩ ጥቁር ህጻናት ጉዳይ በእርግጥ ለእነዚህ መሪዎች አሳስቧቸው ያውቃልን የሚል መሞገቻ ማንስተዋል በጽሁፋቸው። መልሰውም በሀተታቸው በሁሉም መመዘኛዎች ከታየ ለባይደን ብሊንከንና ሱዛን ራይስ የአፍሪካውያን ጉዳይ ግድ ሰጥቷቸው አያውቅም ብለዋል። በትግራይ ለጦርነት የሚማገዱ ህጻናትን ፎቶ ለሀተታቸው ማስረጃ አድርገው በማቅረብ የባይደን አስተዳደር ሚዛኑን በሳተ መልኩ ለጁንታው ቡድን የሚያለቅሰውን ያዘውን ባም ፕሮፌሰር አልማርያም ኮንነዋል። ፕሮፌሰሩ አክለውም የባይደን አስተዳደር ላለፉት 8 ወራት በተለያየ መልኩ በትግራይ ስላለው ችግር የውሸት ለቅሷቸውን ሲያሰሙ መቆየታቸውን ያነሳሉ። የሰብአዊ ድጋፍ አቅርቦት ይመቻች፣ መንግስት ክፍት ያደርግ የሚሉ ወቀሳዎችንም ያስታውሳሉ። ነገር ግን ፕሮፌሰር አንድ ጥያቄ ያነሳሉ። በዚህ ደረጃ ሲጮሁ የነበሩ የአሜሪካን ከፍተኛ ባለስልጣናት ጁንታው አሁን ህጻናትን ወታደር አድርጎ እያሰለፈ መሆኑን መረጃ ሲወጣ ምንም አለማለታቸውን በትዝብት መልክ ይጠቅሳሉ። የባይደን ብሊንከንና ሱዛን ራይስ ጉዳይ መጥፎ ነገር አልሰማም አላይምና አልናገርም እንደሚሉት የሶስቱ ጦጣዎች ታሪክ በማንሳት አውቀው አልሰማም ባይነታቸውን ኮንነዋል። ፕሮፌሰር አልማርያም የጁንታው አሁናዊ እንቅስቃሴ የናይጄሪያውን አሸባሪ ቦኮ ሀራም አምሳያ መሆኑን ገልጸዋል። በዚህም አሜሪካ እንደነ ቦኮ ሀራም ያሉ ህጻናትን ለጦርነት የሚመለምሉ አሸባሪዎችን እያወገዘች ህጻናትን ለጦርነት የሚማግደውን የህወሓት አሸባሪ ቡድን ዝም ማለቷ ትዝብት ላይ የሚጥል ሲሉ አውግዘውታል። በጽሁፋቸው ማጠቃለያም የባይደን አስተዳደር ለአሜሪካ ብሎም ለዓለም አቀፉ ህግም ያለውን ንቀት ያሳየበት አጋጣሚ ስለመታየቱም ነው ፕሮፌሰር አለማየሁ ገብረ ማርያም የገለጹት። የፌዴራል መንግስቱ ለትግራይ ህዝብ ደህንነት በማሰብ ለህወሓት የሽብር ቡድን በተለያዩ ጊዜያት የሰጠው የሰላም አማራጭ ቡድኑ አለመጠቀሙ ሳያንስ አሁን የጀመረውን ትንኮሳ በጋራ ለመመከት ዝግጁ መሆናቸውን የሐዋሳ ከተማ ነዋሪዎች ገለጹ። ሚካኤል ገዙ ተከታዩን ዘገባ አዘጋጅተዋል። በቅርቡ በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የህወሓት ስብስብ ዛሬም ለመስማት የሚከብዱ ኢሰብአዊ ድርጊቶችን እየፈጸመ ይገኛል። ቡድኑ ራሱን ለትግራይ ህዝብ የቆምኩ ነኝ ቢልም በተግባር ግን ለህዝብ የማይጨነቅ እንደሆነ የሚቀርቡለትን የሰላም አማራጮች በመግፋት እያሳየ ይገኛል። ኢቲቪ ያነጋገራቸው የሐዋሳ ከተማ ነዋሪዎች የሽብር ቡድኑ ከስህተቱ ተምሮ እንዲመለስ በመንግስት ብዙ ሙከራዎች ቢደረጉም ጥረቶችን ያመከነ ስለመሆኑ ያነሳሉ። መንግስት ይህንን ነገር ያደረገው ለህዝቡም ሰላም ሲል ነው። የኢትዮጵያ መንግስት አሁን ብዙ ነገር አድርጓል። ከዚህ በኋላ ያለውን እርምጃ መውሰድ ነው እንደኔ
ለምን ብዙ ነገሮችን ታክሷል። ትግስትም አንዳንዴ ሲበዛ የራሱ የሆነ እንትን አለ። ያንንም አይቶ መንግስት የራሱን እንትን ቢያስተካክል ጥሩ ነው። ከውጭ አካላቶች የሚመጡብን ነገር ጫናዎችን በተፈተንበት ሰዓት ላይ ሳለ ይሄ ሀገር የሀገሩ ውስጥ አሸባሪ ተብሎ የተፈረጀበት አካል በአሁኑ ሰዓት ላይ መንግስት ከዚህ በላይ ትግስቱ ሊኖረው አይገባም። መውሰድ ያለበትን ነገር መውሰድ አለበት። ይሄው ስብስብ ይባስ ብሎ ከሰሞኑ ህፃናትን በጦር አውድማ በማሰማራት በአለም በጦር ወንጀለኝነት የሚያስጠይቅ ተግባር መፈጸሙ ደግሞ የቡድኑን የክፋት ጥግ የሚያረጋግጥ ተግባር እንደሆነ ገልጸዋል። ሰላማዊ መንገድ ከመምጣት ይልቅ ወደ ጎጥ ወይም ወደ መልሶ ወደ ዘመቻ በመሄድ ህፃናትን ትጥቅ በማስታጠቅ በዚህ ሰዓት መማር ያለባቸውን ህፃናት ገና ቤት ውስጥ መውጣት የሌለባቸውን እድሜያቸው ለ18 ዓመት ያልደረሰ ህፃናትን እያየን ነው በሚዲያ። እነዚህን ህፃናት ወደ ጦር አሰልፎ ያው እንደዚህ ጭፍጨፋ አይነት ስሜትና ጥሩ ያልሆኑ ነገሮችን ለማስተላለፍ ነው የፈለገው። ዓለም አቀፍ ተቋማት ይህን አስነዋሪ ተግባር በዝምታ ከማለፍ ባለፈ ከቡድኑ ጎን የመቆም ሚስጥርም የግል ፍላጎትን ከማስፈጸም የሚመነጭ እንደሆነም አስተያየት ሰጪዎቹ ገልጸዋል። ሁሉም የውጭ መንግስታት የሚፈልገው እኛን ቆንጥጠው ወይንም ጠምዝዘው ማዘዝ ነው የሚፈልጉት። ኢትዮጵያ ደግሞ አሁን ያለችበት ሰዓት የትኛውም መንግስት ጠምዝዘው ቆንጥጦ የሚያዝበት ሲስተም ወይንም ሰዓት አይደለም። ያን ደግሞ የበታችነት ስሜት እንዳይሰማ ሁሉም ሰው በነቂስ ወጥቶ ሀሳቡን በሙሉ በመደገፍ አሁን ሁሉም ሰው እያደረገ ያለው በትዊተርና በተለያዩ ሶሻል ሚዲያ ላይ ቅስቀሳ ነው። አብዛኛው የአውሮፓ ህብረትን የተለያዩ ሀሳቦች እየሰጠ ያለው። ስለዚህ እኛም በምንችለው መንገድ ሀሳባችንን እየከተትን የኢትዮጵያን አንድነት የምናበለጸግበት ጊዜ መሆን አለበት ብለን ነው። ለአውሮፓም ሆነ ለማንኛውም ነገር እድል ልንሰጥ አይገባም። የውጭና የውስጥ ኃይሎች በጥምረት የከፈቱትን ዘመቻ መመከትና በጋራ መቆምም እንደሚያስፈልግ ጠቁመዋል። በአሁኑ ሰዓት ላይ ኢትዮጵያ ወደ አንድነቷ የተመለሰችበት ነገር ምንድን ነው? ሁሉም ብሔረሰብ ነው በአሁኑ ሰዓት ላይ በኦሮሚያ፣ ሲዳማ፣ አፋሩም፣ ሶማሌውም በአንድነት ነው አሁን ዘምቶ ያለው። ይሄ የአማራ ክልል ብቻ አይደለም በማለት መንግስት ማለት ህዝቡ ያደረገ ያለው ነገር በጣም ደስ የሚል ነገር ነው። አሁንም ቢሆን እኔ የምለው ነገር አስፈላጊ በሆነበት መንገድ ካለ እኛም ለሀገራችን መክፈል ያለብን ነገር ለመክፈል እኛ ዝግጁ ነን። ኢትዮጵያን በሚደግፍ አይዲያ ላይ በድፍረት ኢንተርኔት ላይ ቢንቀሳቀሱ አሁን በትንሹ ያው ሀገራችንን ከመጠበቅ አኳያ ሁሉም ሰው ስልክ አለው። ያው ስልኩ ላይ ቢያንስ ግድቡ እንደምንልከው ምናምን በቀላሉ የሆነች ሃሽታግ ተጠቅመን ፖስት ብናደረግ በየቀኑ እነሱ ይህን ስራዬ ብለው የሚሰሩ ቲሞች አሏቸው። እኛም ደግሞ ለሀገራችን እንደ ቲም ሁላችንም የሆነ እየተናበብን ወጣቱ እዛ ላይ ራሱን ስሜቱን ኢትዮጵያዊነቱን ቢያንጸባርቅ አሪፍ ነው ባይ ነው። አሸባሪው የህወሓት ቡድን ለሰላም ለተዘረጋጅ ጦርነትን ምላሽ ማድረጉ እንዳሳዘናቸው የጅግጅጋ ከተማ ነዋሪዎች ገለጹ። መንግስት ቡድኑን ለአንዴና ለመጨረሻ ጊዜ ለማስወገድ የሚያስችል እርምጃ እንዲወስድም ጠይቀዋል። የነዋሪዎቹን አስተያየት ሪፖርተራችን ቴድሮስ ታደሰ አሰባስቧቸዋል። ጁንታ አሁን መጀመሪያ በመንግስት ሰላም እንዲወስድ ነበረ መንግስት ያቀረበለት በእብሪት እምቢ ብሏል። ይህን በተመለከተ ደግሞ ጫካ ገብቶ ተመልሶ መጥቶ አሁን በአማራ ክልል በራያና በወልቃይታ በኩል አሁን የራሴ መሬት ነው ብሎ እንትን እያለ ነው። ያ ደግሞ የሚበጅ አይደለም፣ ለሀገር አይበጅ አይጠቅምም ደግሞ እና ከመንግስት የቀረበለትን ጥሪ እንዲቀበል እኔ በበኩሌ ጥሩ ይመስለኛል። እነዚህ ጁንታ ቡድኖችን ህጻናቶችም ሴቶችን ከፊት እያሰለፋቸው እየተዋጉ ከኢትዮጵያ ህዝብ ጋር እየተዋጉ ይገኛሉና ኢትዮጵያ ህዝብም አንድ ሆኖ ተባብሮ እነዚህን ጁንታ አካላትን እስከ መጥፋ ድረስ ሁሉም ተባብሮ በአንድ ላይ መዋጋት አለብን፣ መትጋት አለብን፣ ህዝቡም በመንግስት ጎን መቆም አለብን ብዬ አስባለሁ። ኢትዮጵያ ህዝብ ሁሉ አንድ ከሆነ እነዚህን ጁንታዎችም በእምነት ላለው በቅርብ ጊዜ ይደመሰሳሉ፣ ይጠፋሉ ከሀገራችን ብዬ አስባለሁ። መንግስት በዚህ ላይ ማለት ነው ቆራጥ እርምጃ መውሰድ ያለበት። አሁንም ሌላ መደራደሪያ ሌላ እንትን የመጨረሻ እርምጃ መውሰድ ያለበት። ይህን ደግሞ እኛ ራሱ በፈለገን ጊዜ ገብተን የሚፈልገውን ነገር እናደርጋለን፣ ዝግጁ ነን እኛ ራሱ። እነዚህ ኃይል ጥፋት ኃይሉ ጁንታ ቡድኖች ቀስ በቀስ ወደ ሌላ ክልልም ለመግባት ነው ሀሳባቸው። እኛ ብቻ እንገዛለን፣ እኛ ብቻ እንኖራለን ማለታቸው ሀሳባቸው ስለሆነ ነገ እኛ ጋር መድረሳችን ስለማይቀር ሁሉም ክልሎች፣ ሁሉም ኢትዮጵያ ህዝብ ባለበት ቦታ ሆኖ በአንድ ጎን ተሰልፈው እነዚህ እስከሚጠፉ ድረስ መዋጋት አለባቸው። ለመከላከል ይሄ ተብሎ
የሚነገረው እንትን አይደለም፣ የሚከፈለው ዋጋ አይደለም። እየከፈለ ያለው መስዋዕትነት ሚኒሻው ሚስቱ ልጁን ትቶ እርሻውን ትቶ ነው እዛ እያለቀ ያለው። ስለዚህ የኢትዮጵያ ህዝብ ምንጊዜም ከጎኑ ሰራዊት መሆን አቆ መንግስትም የማያዳግም እርምጃ መውሰድ አለብን። በየጊዜው ደም መፍሰስ የለበትም። በየጊዜው በየክልሉ የሚፈሰው ደም በየቦታው ይህን መንግስት አንድ እርምጃ የመጨረሻ ጊዜ እልባት ሊሰጠው ይገባል። በ2013 በጀት ዓመት በአዲስ አበባ ብቅር የተያያዙ ስራዎች በአግባቡ መከናወናቸውን የከተማ አስተዳደር ምክትል ከንቲባ አዳነች አቤቤ ገለጹ። የአዲስ አበባ ምክር ቤት ማጠቃለያ 8ኛ መደበኛ ጉባኤውን እያካሄደ ነው። ትዕግስት የሻኑ ተጨማሪ አላት። የአዲስ አበባ ምክር ቤት 8ኛ መደበኛ 3ኛ የስራ ዘመን ማጠቃለያ ጉባኤ እያካሄደ ነው። በጉባኤው የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ የ2013 በጀት ዓመት እቅድ አፈጻጸም ሪፖርት ለምክር ቤቱ አቅርበዋል። የእቅዱ ግቦች ባለፉት ዓመታት የተጀመሩ ለውጥን ወደ ላቀ ሁኔታ ለማድረስና አዳዲስ እቅድን ለመፈጸም የሚረዱ አቅጣጫዎችን በማስቀመጥ መሆኑን ገልጸዋል። ከመልካም አስተዳደርና ከአገልግሎት አሰጣጥ ጋር በተያያዘ የሕዝቡን ችግር ለመቅረፍ የተሻሉ ስራዎች መሰራታቸውን ገልጸዋል። የመልካም አስተዳደር ችግሮችን ለመፍታት ህብረተሰቡ ቅሬታ የሚያነሳባቸውን የአገልግሎት አይነቶች በመለየት የችግሩን ስፋትና መንስኤ በመገምገም የአገልግሎት አሰጣጡን ለማዘመን ጥረት አድርገናል። የአገልግሎት አሰጣጡን ለማዘመን ቀልጣፋ ለማድረግ በሶስት ክፍለ ከተሞች እና 18 ወረዳዎች አገልግሎታችንን በቴክኖሎጂ እንዲደገፍ የኔትወርክ መሰረተ ልማት ግንባታን ስራን አስጀምረናል። እንዲሁም የ9 ስማርት ወረዳዎች ግንባታዎች ተጠናቆ አስፈላጊው ግብዓት እንዲሟላላቸውም ተደርጓል። ከዚሁ ጎን ለጎን የህዝብ አቤቱታና ቅሬታዎችን ምላሽ ለመስጠት በሰራነው ስራ ከቀረቡ 4542 አቤቱታዎችና ቅሬታዎች ውስጥ 3104 የሚሆኑት የተፈቱ ሲሆን ቀሪዎቹም በሂደት ላይ ናቸው። የትምህርት ዘርፉ ፍትሐዊና ተደራሽ እንዲሆን በእውቀትና በሙያ የበለጸገ ትውልድን ለመቅረፍ ተሰርቷል ብለዋል። እድሜያቸው ለትምህርት የደረሱ ህጻናትና መደበኛ ትምህርት ሳያገኙ የቀሩ እንዳይኖሩ ባደረግነው ጥረት በመንግስት ትምህርት ቤት ባዘጋጀነው የመማሪያ ክፍሎች መደበኛ ትምህርት አገልግሎት እያገኙ ያሉ ህጻናት ቁጥር ከ211196 ወደ 219454 አድጓል። በተመሳሳይ የመጀመሪያ ደረጃና የሁለተኛ ደረጃ ንጽር ተሳትፎ እንደ ቅደም ተከተሉ 88.5 እጅ እና 65.7 እጅ ደርሷል። ከትምህርት ቤት ቁሳቁስ አቅርቦት ጋር ተያይዞ 233 የምገባ አዳራሾች እና 1721 የመማሪያ ክፍሎችን በመገንባት ለ600,000 ተማሪዎች በቀን 2 ጊዜ በመመገብ ለመማር ማስተማሩ ምቹ ሁኔታ ተፈጥሯል። የጤናው ዘርፉ በማዘመን በዘርፉ የነበሩ መጉላላቶችን ለመቀነስ አዳዲስ አሰራሮችን በመተግበር ስራዎች እንደተሰሩ ገልጸዋል። የህብረተሰቡ ኢኮኖሚ ጫና የሆነው የኩላሊት እጥበት ችግር ለመፍታት ከ12 ሚሊዮን ብር በላይ ወጪ በማድረግ በፌዴራልና በከተማ አስተዳደሩ ውስጥ የሚገኙ ሆስፒታሎች የኩላሊት እጥበት ነጻ እየተሰጠ ይገኛል። የኮቪድ-19 የመከላከል ስራን በከፍተኛ ትኩረትና ክትትል ሲሰራ በመቆየቱ ህዝባችንን ከከፋ ጉዳት መከላከል ችለናል። የካቲት 12 ሆስፒታል የሚሰጠውን አገልግሎት ለማዘመን የወረቀት አልባ አገልግሎት መስጠት ጀምሯል። በተጨማሪም እናቶች ላይ ሊከሰት የሚችለውን ህመምና ሞት ለመቀነስ ከ400 በላይ አልጋ የሚይዝ ወረቀት አልባና ዘመናዊ የመረጃ አያያዝ እንዲኖረው የተደረገው የአበበች ጎበና የህፃናትና እናቶች ዘመናዊ ሆስፒታልን ገንብቶ ወደ ስራ በማስገባት የእናቶችን የወሊድ ወቅት ህመምና ስቃይ ለመቀነስ የሚያስችል ስራም ተሰርቷል። የነዋሪዎችን የመኖሪያ ቤት ችግር ለመቅረፍ የተለያዩ አማራጮችን ተግባራዊ በማድረግ የተሻሉ ስራዎች እየተሰሩ መሆናቸውንም ምክትል ከንቲባዋ ገልጸዋል። አቅርቦት መሰረታዊው ችግር የአቅርቦት እጥረት በመሆኑ ችግሩን ከመሰረቱ ለመፍታት ከተለያዩ ኢንተርናሽናል ተቋማት ጋራ የሽርክና በመፍጠር በተለያዩ አማራጮችን በመውሰድ በከተማችን 500,000 የመኖሪያ ቤቶችን በአምስት ዓመት ውስጥ ለመገንባት የሚያስችል ከደቡብ አፍሪካ ፕሮፐርቲ 2000 ጋር የመግባቢያ ውል ተዋውለናል። ሀገር በቀል ከሆነው ከጎጆ ብሪጅ ሃውሲንግ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ጋርም በሚቀጥሉት 5 ዓመታት 100,000 ቤቶችን ለመገንባት
ተያውለናል። ከሌሎች የውጭ አልሚዎች ጋራም በተጨማሪ 130 ሺህ የሚሆኑ ቤቶችን ለመገንባት ምቹ ሁኔታን እየፈጠርን እንገኛለን። እንዲሁም ከባንክ በሚገኘው የቦንድ ብድር የተጀመሩና በከተማው በጀት 5000 የቁጠባ ቤቶችን ለመስራት ቅድመ ሁኔታን ያጠናቀቅን ሲሆን በጥቅሉ በቀጣዩ 5 ዓመታት ውስጥ 1,000,000 የመኖሪያ ቤቶችን ለመገንባት ታቅዶ እየተሰራ ነው። በሪፖርቱ በኢኮኖሚያዊ፣ በፖለቲካዊና በማህበራዊ ዘርፎች የተሰሩ የተለያዩ ስራዎች በመከተል ከንቲባው አቀርበዋል። የአዲስ አበባ ከተማ አስተዳደር ምክር ቤት 8ኛ ዓመት የስራ ዘመን ማጠቃለያ መደበኛ ጉባኤውን እያካሄደ ይገኛል። ምክር ቤቱ ለጀግናው መከላከያ ሰራዊት ያለውን ክብር በመግለጽ በህመምና በሞት የተለዩ የምክር ቤቱን አባላትንም አስቧል። በዚህ ዙሪያ ተጨማሪ መረጃ ሊሰጠን ባልደረባችን ጥላሁን ካሳ በቀጥታ መስመራችን ላይ የሚገኘው። ጥላሁን እንዴት ውለሃል? እስቲ በዚሁ በአዲስ አበባ ከተማ አስተዳደር ምክር ቤት 8ኛ የስራ ዘመን ጉባኤ ላይ ምክትል ከንቲባው ያነሱት ሀሳቦችና የዳሷቸው ጉዳዮች ምንድን ናቸው? አመሰግናለሁ አንተነ። እንግዲህ ቀደም ብሎ በዜናው እንደተገለጸው በርከት ያሉ የቅድ አፈጻጸም ሪፖርት ነው በምክትል ከንቲባ አዳነች አቤቤ የተገለጸው። ከዛ በፊት ግን የምክር ቤቱ አፈጉባኤ ወይዘሮ ዘርፈሽዋል ንጉሴ በዋነኝነት የኢትዮጵያ በዚህ አሸናፊ በሆነችበት ማግስት የውጭ ጫናዎችን ተቋቁማ ይህንን ታሪካዊ የሚባል ምርጫ በማካሄድ እንደዚሁም ደግሞ በተለያዩ ችግሮች ውስጥም ሆና ጫናዎች ውስጥም ሆና ምርጫውን በስኬት አጠናቃ ይልቁንም ደግሞ በቅርቡ በጸጥታው ምክር ቤት የነበረውን የታላቁ ህዳሴ ግድብ ድርድርን ውይይትን በተመለከተ የተነሱ ሀሳቦች የበላይነትን የያዙና ለዚህም በበርካታ ተደራራቢ አሸናፊነት ሊያሰኙ በሚችሉ ከዚህ ሁሉ ውጤት ማግስት ይህ የምክር ቤት ጉባኤ መካሄዱ ልዩ ያደርገዋል ሲሉ ወይዘሮ ዘርፈሽዋል ተናግረዋል ማለት ነው በመክፈቻቸው። በተለይም ደግሞ ለመከላከያ ሰራዊት የሀገርን ሰላም ዳር ድንበር በማስጠበቅ ለተገኘው አኩሪ ድል የምክር ቤቱ አባላት በጣም ረዘም ላለ ደቂቃ ላቅ ያለ ምስጋናቸውን በማቅረብ ነው የምክር ቤቱ ጉባኤው የተጀመረው ማለት ነው። እንግዲህ አሁን በዚህ ብቻ አይደለም የሚቀረው። የኢትዮጵያ መንግስት በብልህ እና በበሳል አመራር የሰራዊት ኃይሉ ከትግራይ ለቆ እንዲወጣና በተለይም ደግሞ የትግራይ ህዝብ የጥሞና ጊዜ አግኝቶ ወደ ሰብል ወደ ግብርና ስራው እንቅስቃሴ እንዲመለስና ለዘላቂ ልማት ደግሞ ህብረተሰቡ እንዲያስብበት እድል መሰጠቱን ይሄም አሻፈረኝ እንደምሎ ብሎ የጁንታው ኃይል አሁንም ኢትዮጵያን ለማተራመስ ልዩ አጀንዳ ይዞ ህጻናትን በጦርነት ግንባር አሰልፎ ግጭት እና ውጊያ የቀሰቀሰበት ሌላኛው ጫና መሆኑና የውጭ ሀገራት ደግሞ ኢትዮጵያ ላይ የተለያዩ ጫናዎችን ለማሳደር የሚያደርጉት የተለያዩ እንቅስቃሴዎች እንደ ውጥረት እንደ ጫና እየተደረገ ባለበት ሁኔታ ይህ የምክር ቤት ጉባኤ እየተካሄደ ነው። እንግዲህ የአዲስ አበባ ከተማ ምክር ቤት ዛሬ እያካሄደ የሚገኘው የመጨረሻ ማጠቃለያውና አሮጌው ማለት ነው 8 ዓመታት እንዳስቆጠረ ይታወቃል። 5 ዓመቱ በመደበኛ ነው፣ 3 ዓመቱ ደግሞ በምክር ቤት በህዝብ ተወካዮች ምክር ቤት ውሳኔ መራዘሙ ይታወቃል። ከዚህ ጋር ተያይዞ እንግዲህ ቀደም ብሎ በተጠቀሰው የዝርዝር ዘገባ የአስተዳደሩ ምክትል ከንቲባ ወይዘሮ አዳነች አቤቤ በተለይ ከምገባ ጋር ተያይዞ በርካታ ተማሪዎች በችግር ውስጥ ያሉ ለምግብ እጥረት የተጋለጡ ወይም ደግሞ ምግብ በአግባቡ ማግኘት የማይችሉ ተማሪዎች በቂ ምግብ አግኝተው ትምህርታቸው እንዲማሩ ደብተር፣ እስክሪብቶ፣ ሌሎች የትምህርት ቁሳቁስ እርዳታም ከዚያም ባሻገር የከተማው ህዝብ በተለይ አነስተኛና በዝቅተኛ የኑሮ ደረጃ ላይ የሚገኙ በድህነት አረንቋ ውስጥ የሚገኙ የከተማ ነዋሪዎች የምግብ ምገባ መርሃ ግብር መካሄዱና የበጎ ፍቃድ አገልግሎት እነዚህ ዋና ዋና የተነሱ ጉዳዮች ናቸው በአፈጻጸሙ ማለት ነው። እንግዲህ የስራ እድልን በተመለከተ ወደ 280 ሺህ ለሚሆኑ የስራ አጦች የስራ እድል ለመፍጠር ታስቦ በበጀት ዓመቱ በ2013 ማለት ነው ከ345 ሺህ በላይ ለሚሆኑ ዜጎች የስራ እድል መፈጠሩና ሌሎች አፈጻጸሞች ተመዝግበዋል ማለት ነው። በቀጣይ ደግሞ የትኩረት አቅጣጫዎችን በወይዘሮ አዳነች ሪፖርት ተካተዋል። ልማት፣ ዴሞክራሲና የህግ የበላይነት ዋነኞቹ ናቸው ተብሏል። እነዚህ ዘርዘር ያሉ ሀሳቦች አሏቸው። የአገልግሎት አሰጣጥን ቀልጣፋ ማድረግ፣ የሪፎርም ስራዎችን አጠናክሮ መቀጠል፣ በድህነት ውስጥ ያሉ ነዋሪዎችን ኑሮ ህይወት የመቀየር የማሻሻል፣ ዘመናዊ የመሬት ልማት አስተዳደር ይህንን የመከተልና የመሬት ይዞታ ማጠናከር፣ እነዚህ ዋና ዋና በቀጣይ ከሚከናወኑ ተግባራት መካከል ናቸው ማለት ነው። በ2014 የከተማው ትራንስፖርትን ማሻሻል፣ ማዘመን፣ ተደራሽነቱን የበለጠ ቀልጣፋ ማድረግ፣ ንጹህ የመጠጥ ውሃ እንደዚሁም የትምህርት የጤናና ሌሎች የመልካም አስተዳደር ስራዎችን በተለይም ደግሞ ከመልካም አስተዳደር ስራዎች ጋር በተያያዘ
ከህብረተሰቡ ከአገልግሎት አሰጣጥ ጋር ተያይዞ የሚነሱ ችግሮችን በማጥናትና በመለየት የተካሄደበት ደረጃ አለ። ይህንን አጠናክሮ ተጠያቂነትን ታሳቢ ያደረገ አሰራር አስተዳደሩ እንደሚከተል አንስተዋል። እነዚህ ሜጋ የሚባሉ ፕሮጀክቶችን ማጠናከር የሚሉት ደግሞ ከሚከናወኑ ዋና ዋና ተግባራት መካከል ናቸው። እንግዲህ የምክር ቤቱ አባላት በተለይም ደግሞ ህዝብ የሚሰማ የለውጡ አመራር ተብሎ የተቀመጡ ቢሮዎችን የሚያስተዳድሩ በርካታ አመራሮች ህዝብን የሚያደምጡ ተግባብተው የሚሰሩና ለለውጥ የቆሙ መሆናቸውን በተለይ የቋሚ ኮሚቴዎች በተለያዩ አጋጣሚዎች አንስተዋል ማለት ነው። እዚህ ምክር ቤት የመጨረሻ ማጠቃለያ ከመሆኑ ጋር ተያይዞ የታዘቧቸውን ጠንካራና ደካማ ጎኖችን አንስተዋል። የለውጥ አመራሩ በአጠቃላይ ሲመዘን ጥሩ አፈጻጸም ያሳየና በተለይም ደግሞ አሁን ከተማውን እያስተዳደሩ እየመሩ ያሉት ምክትል ከንቲባ አዳነች አበቤ የለውጥ አመራሩን በማጠናከር እንደዚሁም ደግሞ የተለያዩ ቦታዎች እንቅስቃሴ በማድረግ ጉብኝት በማድረግ ስራዎችን በመፈተሽ እያበረከቱ ላለው አስተዋጽኦ ምስጋናቸውን አቅርቧል። የምክር ቤቱ አባላት ቢሻሻልና ቢስተካከል ብሎ ካነሷቸው ዋና ዋና ጉዳዮች መካከል በተለይ የህገወጥ እንቅስቃሴ ውስጥ የተሰማሩ የመንግስት ሰራተኞች አሉ፣ መማለጃ ካልተቀበሉ የማይንቀሳቀሱ የማይሰሙ። ስለዚህ እነዚህ ዝም ብሎ ከቦታ ቦታ ማሸጋገር አይደለም ዋናው ትኩረት ሊደረግ የሚገባው። እነዚህን ለፍርድ ወይም ደግሞ ለህግ በማቅረብ ተጠያቂ እንዲሆኑ የማስቻል ስራ ካልተሰራ በቀጣይም ለአዲሱ ምክር ቤት እንቅፋት ነው የሚሆነው የሚል በጣም በርካታ ነገሮች ተነስተዋል ማለት ነው። ከተሽከርካሪዎች ቁጥር መጨመር ጋር ተያይዞ የመንገድ ተደራሽነትና ስፋትም ሊታሰብበት ይገባል። የፕላን ተቃርኖ ያለባቸው አካባቢዎች አሉ። ለምሳሌ በጣም በርካታ የህብረተሰብ ክፍሎች በአዲስ አበባ ቤታቸውን ማደስ እየፈለጉ ከፕላን ተቃርኖ ጋር ተያይዞ መመሪያ አይፈቅድላቸውም እየተባሉ ሚንገላቱ አሉ። እነዚህ የፕላን ተቃርኖች መስተካከል ያለበት መመሪያ ቢወጣ የሚል የሸማቾች ህብረት ስራ ማህበራት አደረጃጀቶ ቢፈተሽ አለቀ ነው የለም ነው አልመጣም ነው የሚሉና የሙስና ምልክቶችም እየታዩባቸው ስለሆነ የሸማቾች ህብረት ስራ ማህበራት እነዚህ ቢጠናከሩ ዳቦ አቅርቦት ላይ የኑሮ ውድነት እና የተጨማሪ መረጃዎችን በምሽት ዜና ወጃችን መልሰን እንገናኛለን። መልካም የኢድ አልአድሃ አረፋ በዓል በመጪው ማክሰኞ እንደሚከበር የእስልምና ጉዳዮች ጠቅላይ ምክር ቤት ገለጸ። የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ የአረፋ በዓልን በተመለከተ መግለጫ ሰጥተዋል። በእስልምና እምነት ተከታዩ ዘንድ ትልቅ ቦታ የሚሰጠው የአረፋ በዓል በኮሮና ወረርሽኝ ምክንያት የሀጂ ጉዞ በተከለከለበት ሲከበር ዘንድሮ ለሁለተኛ ጊዜ ነው። ለመላው ህዝበ ሙስሊም ለአረፋ በዓል እንኳን አደረሳችሁ ያሉት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ በዓሉ ለችግረኞች በማሰብና በመተጋገዝ ምእመኑ እንዲያከብረውም አሳስበዋል። ህዝቡ ፈጣሪን በመፍራት አንድነትን፣ ፍቅርና መተሳሰብን በማጎልበት አብሮነትን ማስቀጠል እንደሚገባም ገልጸዋል። አላህን እንፍራ፣ አንድነታችንን እናጥብቅ፣ ሰላማችንን እንጠብቅ፣ ልማታችንን እናጣድፍ። ዛሬ በእኛ ወቅት ደግሞ በጣም ችግር የሆነው የገንዘብና የስልጣን ሩጫ መጥቶ አንድነት ማጣት ነው፣ ሰላም ማደፍረስ ነው፣ ልማት ማጓደድ ነው እና ይህንን ትተን አንድነታችንን አጠንክረን ሰላማችንን ጠብቀን አገራችንን አክብረን መሪዎቻችንን አክብረን ለበታቻችን አዝነን አገራችንን ልናሳድግ ይገባል እና አደራ ለማለት እፈልጋለሁ። ለአገራችን ሕዝብ ለሙስሊሙም፣ ለክርስቲያኑም፣ ለወጣቱም፣ ለአዛውንቱም፣ ለልጁም፣ ለወላጁም፣ ለተማሪውም፣ ለአስተማሪውም አደራዬን ማስተላለፍ እፈልጋለሁ እንደ ሃይማኖት አባትነት። እንደ ሪፖርተራችን የመራ አደም ዘገባ ምርጫው ሰላማዊ ሆኖ መጠናቀቁን እንዳስደስታቸው የተናገሩት ተቀዳሚ ሙፍቲ በህዝብ የተመረጠው መንግስትም ህዝብን በእኩልነት እንዲያገለግል አሳስበዋል። ህዝቡም መሪዎችን አክብሮ ታዛዥነቱን ማሳየት አለበት ብለዋል። መሪዎቻችንን አደራ የምንለው አላህ ላይ ታበቃችሁ፣ ለመመረጥ ታበቃችሁ፣ የበላይነት ታገኛችሁ፣ በትክክል ማስተዳደር ይገባል፣ በትክክል ህዝቡን ልትመሩት ይገባል፣ የበታቻችሁን ልታዝኑለት ይገባል የሚል መልእክት ነው የምናስተላልፈው። የበታችም ደግሞ ተመሪውም ደግሞ እንደኛ ያለው ልናከብራቸው፣ አይዟችሁ ልንላቸው፣ የተሳሳቱ እንደሆነ ስህተታቸው ልናስታውሳቸው፣ ጥሩ በሰሩት ደግሞ ልናበረታታቸው ይገባል። እንዲሁም መፈናጠርና መለያየት፣ መቃወም፣ መተማማት፣ መቃረን ይሄ ሃይማኖታዊ ተግባርም አይደለም፣ አገራዊም ተግባርም አይደል፣ ህዝባዊም ተግባርም አይደልና አይዟችሁ እንበላቸው፣ በጎናቸው እንሁን የሚል መልእክት ለማስተላለፍ እፈልጋለሁ። ሌላውን እንደ በአጠቃላይ ሙስሊሙም ሆነ ክርስቲያኑ ጦርነት አይጠቅምም፣ አመፅ አይጠቅምም፣ መቃረን አይጠቅምም፣ ማውገዝ አይጠቅምም። ለመሆኑ የሚያወግዝ ሰው፣ የሚቃወም ሰው፣
የሚቀረን ሰው የሚሳደብ ሰው ለሀገር ደንታ የሌለው፣ ለሰላም ደንታ የሌለው፣ ለአንድነት ደንታ የሌለው መጥፎ ኸልቅ ነው፣ መጥፎ ሰው ነው። ወደ ሰላሙ እንመለስ፣ ወደ አንድነቱ እንመለስ። ይሄ ሙስሊሙንም ይመለከታል፣ ክርስቲያኑንም ይመለከታል። የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ በተለያዩ የትምህርት መስኮች ያሰለጠናቸውን ከ2500 በላይ ተማሪዎችን ዛሬ አስመርቋል። ከዕለቱ ተመራቂዎች ውስጥም 153 የሚሆኑት ከውጭ ጉዳይ ሚኒስቴር ጋር በመሆን በውጭ ግንኙነት ማሰልጠኛ ኢንስቲትዩት የሰለጠኑ እጩ ዲፕሎማቶች ናቸው። ስጠኝና መሰል የማህበረሰቡን ጤንነት ስጋት ላይ የሚጥሉ ጉዳዮች ሲከሰቱ ከፊት የሚገኙት የጤና ባለሙያዎች በዘንድሮ የአረንጓዴ አሻራ ተመልካቾች ለተፈጠረው ስህተት ይቅርታ እየጠየቅን ወደ ሌላ ዜና እናልፋለን። የአዲስ አበባ ከተማ ጤና ቢሮ ሰራተኞችና የጤና ባለሙያዎች በቦሌ ለም ኢንዱስትሪ ፓርክ የችግኝ ተከላ አከናውነዋል። የጤና ባለሙያዎች የሰው ህይወትን ከማዳን ባለፈ የአረንጓዴ አሻራ መርሃ ግብር አካባቢን ከአየር ንብረት ለውጥ ጫና የመታደግ ስራው ላይ በኃላፊነት እንደሚሳተፉ ተገልጿል። ፋስካ እያሉት ጭማሪ አላት። በኮቪድ-19ና መሰል የማህበረሰቡን ጤንነት ስጋት ላይ የሚጥሉ ጉዳዮች ሲከሰቱ ከፊት የሚገኙት የጤና ባለሙያዎች በዘንድሮ የአረንጓዴ አሻራ መርሃ ግብር ላይም ተሳትፎ በማድረግ ላይ ይገኛሉ። የአዲስ አበባ ጤና ቢሮ ሰራተኞችና የጤና ባለሙያዎችም በቦሌ ለሚ ኢንዱስትሪ ፓርክ የችግኝ ተከላ መርሃ ግብር አከናውነዋል። የጤና ባለሙያዎች የሰውን ህይወት ከማዳን ባለፈ አካባቢን ከአየር ንብረት ለውጥ ጫና የመታደግ ስራው ላይ በኃላፊነት የሚሳተፉበት መሆኑን የአዲስ አበባ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ ተናግረዋል። እንግዲህ የጤና ባለሙያ ሁሌም ግንባር ቀደም ነው። በአገር ጉዳይ ላይ ድርድር የለም። እንደምናውቀው በህግ ማስከበር ሂደቱ ላይ የመጀመሪያው ወደ ግንባር የዘመተው የህክምና ቡድን ቢኖር የአዲስ አበባ ጤና ቢሮ አስተባብሮ የላካቸው የህክምና ቡድን ነው። ስለዚህ የችግኝም አረንጓዴ አሻራም ከማኖር በላይ ነው። የአብሮነታችንን አንድ ላይ ስንሆን ስንተባበር ልናመጣ የምንችለው ለውጥን ስለሚያሳይ ሁሌም የጤና ባለሙያ በአገር ጉዳይ ላይ ድርድር አያውቅም። በዚህም የአካባቢ ጥበቃ ስራውን በማጠናከር የማህበረሰቡን ጤና ማሻሻል የሚያስችል ምቹ አካባቢን ለመፍጠር እንደሚያግዝም የጤና ባለሙያዎቹ ገልጸዋል። ሁሉም ሰራተኛ በመትከል ላይ ይገኛል። በደስታ ነው። ደግሞ በሚቀጥለው ደግሞ ይህንን ቦታችንን ወስደ ደግሞ መተን እየተንከባከብን ለዛሬ አመት ደግሞ የተሻለ ደግሞ እንተክላለን፣ እናሳድጋለን። በየጊዜው እየመጣን እንንከባከበዋለን ነው ምለው። እንደ ሀገራችን እንደዚህ አይነት አስተዋጽኦ ማድረጉ ለሁሉም ህብረተሰብ ጠቀሜታ ያለው ነው። የአየር ለውጡንም የኢንቫይሮንመንቱን የመቀየር ትልቅ አስተዋጽኦ አለው። ለወደፊት ለልጆቻችንም የሚጠቅም እና ሀገራችን አረንጓዴ ሆና የአየር ንብረቱ የተስተካከለ እንዲሆን ጠቀሜታ አለው። የአየሩ ጸባዩን እንዴት እየተስተካከለ እንዳለ ከአሁኑ እንኳን መረዳት እንችላለን። ስለዚህ አሁንም ደግሞ ለወደፊቱም ለልጆቻችንም ለትውልዳችንም ቢሆን ይሄ ነገር የበዛና እያደገ ሲሄድ ጥሩ ነገር እንደሚሆን ለወደፊቱም ለትውልድም አሻራ ጥለን አሳልፈን ነው የምንሄደው ብዬ በችግኝ ተከላው በአዲስ አበባ የሚገኙ የጤና ተቋማት ባለሙያዎችና ሰራተኞች የተገኙ ሲሆን በጤናው ዘርፍ የገጠሙ ችግሮችን በመቋቋም የታየው የሀገር አገልጋይነት ስሜት በዚህን መሰል ሀገራዊ መርሃ ግብር ላይም ለመድገም ያለመ ነውም ተብሏል። የባህር ዳር ዩኒቨርሲቲ በሁለተኛ ዲግሪ በሶስተኛ ዲግሪና ስፔሻሊቲ ሕክምና ያሰለጠናቸውን 2363 ተማሪዎችን አስመርቋል። ሰለሞን ጸጋይ ከባህር ዳር ተጨማሪ አለው። የባህር ዳር ዩኒቨርሲቲ በተለያዩ የትምህርት መስኮች ያሰለጠናቸውን ከ2000 በላይ ተማሪዎች አስመርቋል። ተመራቂዎቹ በመጀመሪያ ሁለተኛና ሶስተኛ ዲግሪ ትምህርታቸውን ተከታትለው ያጠናቀቁ ናቸው። የባህር ዳር ዩኒቨርሲቲ ፕሬዝዳንት ዶክተር ፍሬው ተገኝ ባህር ዳር ዩኒቨርሲቲ በኢትዮጵያ የከፍተኛ ትምህርት መስክ አይነተኛ ሚና በመጫወት ላይ መሆኑን ገልጸዋል። ባህር ዳር ዩኒቨርሲቲ የምርምር ዩኒቨርሲቲ እንዲሆኑ ከታጩት በመጀመሪያ ደረጃ የተቀመጠ ነው። አሁን ላይ ባህር ዳር ዩኒቨርሲቲ 87 የሶስተኛ ዲግሪ ወይም ፒኤችዲ ዲግሪ፣ 181 የሁለተኛ ዲግሪ ማስተርስ ፕሮግራም እና 104 የመጀመሪያ ዲግሪ ፕሮግራሞች ያሉት
አንጋፋ የመጀመሪያ ትውልድ ተቋም ነው። ዶክተር ፍሬው ተመራቂ ተማሪዎች በዩኒቨርሲቲ ቆይታቸው ያገኙትን እውቀትና ክህሎት በተግባር በመተርጎም የሚጠበቅባቸውን ድርሻ እንዲወጡ ጠይቀዋል። አሁንም በተለይም ከድህረ ምረቃ መርሃ ግብሮች ብዙ ይጠበቃል። ስለዚህም ዛሬ ከምትመረቁት ውድ ምሩቃኖቻችን ውስጥ ስንቶቻችሁ ችግር ፈቺ ምርምር ሰራችሁ? የማንም ችግር እንዴት መቼ ልትፈቱበት? ስንቶቻችሁስ የመመረቂያ ጽሑፎቻችሁን እውቅና ባላቸው የምርምር መጽሔት አሳተማችሁ? ስንቶቻችሁ ፈጠራችሁን፣ ግኝታችሁን በአእምሮ ንብረትነት አስመዘገባችሁ? የሚሉትን ጥያቄዎች በማንሳት እንድትይዟቸውና ያልተመለሱትን በሂደት እንድትመልሷቸው ማሳሰብ እወዳለሁ። የዕለቱ የክብር እንግዳ የኢትዮጵያ ሳይንስ አካዳሚ ኤግዜኪቲቭ ዳይሬክተር ፕሮፌሰር ተከተል ዮሐንስ ተመራቂዎች በእውቀት ላይ በመመስረት የማህበረሰቡን ችግር እንዲፈቱ ጥሪ አቅርበዋል። ውድ ተመራቂ ተማሪዎች፣ እናንተ የቤተሰባችሁ እና የሀገራችሁ ተስፋ ሳትሆኑ ስኬቶች፣ ምኞት ሳትሆኑ ደስታዎች ናችሁ። ቀጣዩ ጉዟችሁ የማንንም ምኞት ወይም አደራ የመፈጸም ጉዞ ሳይሆን በራሳችሁ ከፍታ የቤተሰባችሁንና ሀገራችሁን ስኬቶችና ደስታዎች ወደ ላቀ ደረጃ የምታደርሱበት በመሆኑ ኩራት ሊሰማችሁ ይገባል። በመጨረሻም ጉዟችሁ እንደሚቃና ከዚህ የንቀት ባህር ከቆነጠራችሁት የእውቀትና ክህሎት ስንቃችሁ በላይ በቆይታችሁ ያዳበራችሁትን የሰላም አብሮነትና መቻቻል እሴት በየተሰማራችሁበት የሥራ መስክና አካባቢ የሚቃባ በተምሳሌነት የሚያስጠራችሁ እንደሚሆን እየተማመንኩ መጪው የሥራና ሕይወት ዘመናችሁ የስኬትና የደስታ እንዲሆንላችሁ መልካም ምኞቴን እገልጻለሁ። ተመራቂ ተማሪዎች በበኩላቸው በተመረቁበት የሙያ መስክ ሀገራቸውን በቁርጠኝነት ለማገልገል ዝግጁ መሆናቸውን ገልጸዋል። ስመለስ እኔ የመጣሁት ከሐረማያ ዩኒቨርሲቲ ነውና እዛ በመመለስበት ወቅት በበለጠ እዚያ ያሳለፍኩበትን ያየሁትን ቻሌንጅ ተጨማሪ እዛም ፌስ አድርጌ ለተማሪዎች የተሻለ ነገር መስጠት እንድችል ይረዳኛል ብዬ አስባለሁ። የተሻለ መንገድ በቅንነት በታማኝነት ይዘን መተን ሀገራችን ላይ ጥሩ አሻራ ለማሳረፍ እንሞክራለን። በመመረቄ እጅግ በጣም ደስ ብሎኛል። ምንም እንኳ የቀረ ብዙ ጊዜ ባይኖርም ባለኝ አጭር ጊዜ ወገኔን ለማገልገል በጣም ዝግጁ ነኝ። ተመራቂ ተማሪዎች በመደበኛና ተከታታይ ትምህርት መርሃ ግብሮች ትምህርታቸውን እየተከታተሉ ናቸው። ከአጠቃላይ ተመራቂዎች 726ቱ ሴቶች ናቸው። ለኢቲቪ ዘገባ ሰለሞን ጸጋይ ባህር ዳር። ተመልካቾች፣ አሁን በደረሰን ዜና አሸባሪው የህወሓት ቡድን በአፋር ህዝብ ላይ ጦርነት መክፈቱን የክልሉ መንግስት አስታወቀ። ጁንታው ሽብር ቡድን አድማሱን በማስፋት በአፋር ህዝብ ላይ ጦርነት መክፈቱን የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ ናቸው የገለጹት። አሸባሪ ቡድኑ በዳር ድንበር አስከባሪው በኢትዮጵያዊነቱ በማይደራደረው ጀግናው የአፋር አርብቶ አደር ህዝብ ላይ በፈንቲ ርዕሱ ዞን ያሎ ወረዳ በኩል የከፈተውን ጦርነት መንግስት ከህዝባችን ጋር በመሆን ይመክታል ሲል የአፋር ኮሚኒኬሽን ቢሮ አስታውቋል። ሰላማዊ ክልላችን ለማተራመስ አሸባሪ ቡድኑም የለኮሰው ጦርነት በአጭሩ እንዲገታ አርብቶ አደሩ ህዝባችን አስፈላጊውን ሁሉ እንዲያደርግ የክልሉ ኮሚኒኬሽን ጥሪውን አቅርበዋል። ህዝቡም አካባቢውን በንቃት እንዲጠብቅ መልእክቱን አስተላልፈዋል። በምሽት ዜናችን ላይ በዚህ ጉዳይ ላይም ተጨማሪ ዘገባ ይዘን እንቀርባለን። በፌዴራሉ ማረሚያ ቤት ኮሚሽን የሸዋ ሮቢት ማረሚያ ማዕከል ከከተማ አስተዳደሩ አመራሮችና የህግ ታራሚዎች ጋር በመተባበር የችግኝ ተከላ መርሃ ግብር አከናወኑ። መርሃ ግብሩ ማረሚያ ቤትም ከሸዋ ሮቢት አካባቢ ማህበረሰብ ጋር ያለውን ትስስር የሚያጎለብት ነውም ተብሏል። የፌዴራል ማረሚያ ቤት ኮሚሽን የህዝብ ግንኙነት ዘገባን ሳራ ሳለስላሴ ታቀርበዋለች። የሸዋሮቢት ማረሚያ ማዕከል ከሸዋሮቢት ከተማ አስተዳደርና የአካባቢው ህብረተሰብ ጋር በመሆን በማዕከሉ ውስጥ ችግኝ ተክለዋል። ይህም ማረሚያ ቤቱ ከአካባቢው ማህበረሰብ ጋር ያለውን ጠንካራ ሁለንተናዊ ትስስር የሚያሳይ ስለመሆኑ የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀኔራል ዳመነ ዳሮታ ተናግረዋል። በአጠቃላይ እንደ ተቋም ከ130ሺህ እስከ 180ሺህ የሚደርሱ ችግኞችን በሁሉም ማረሚያ ማዕከሎቻችን ለመትከል ነው ፕሮግራም ይዘን እየሰራን ያለ ነው። 46000 ከተቆፈረውና ከተዘጋጀው ጉድጓድ ውስጥ በዛሬው ዕለት 3000 የሚሆነውን ችግኝ ከከተማ መስተዳድሩና ከከተማ ወጣቶች ጋር በጋራ በትብብር ስንተክል አርፍደናል። ስለዚህ በዛሬው ዕለት 3000 ችግኞችን በሸዋሮቢት ማረሚያ ቤት ተክለናል።
ኢትዮጵያን እናልብሳት መርሃ ግብርን መሰረት በማድረግ የፌዴራል ማረሚያ ቤት ኮሚሽን በሸዋሮቢት ማረሚያ ማዕከል ከ46,000 በላይ ጉድጓዶችን እንዳዘጋጀ የሚገልጹት ደግሞ በፌዴራል ማረሚያ ቤት ኮሚሽን የተሃድሶ ዘርፍ ምክትል ኮሚሽነር ጀኔራል ደስታ አስመላሽ ናቸው። ማረሚያ ማዕከሉም ለአካባቢው እንደዚሁ ነው። ታራሚዎቻችንም እስከ ህዝቡ ድረስ በሚያስፈልጉ ማንኛውም ድጋፎች ያደርጋሉ። አባላትም እንደዚሁ አለ። እንደምታውቁት ይሄ በአንድ በኩልም የግብርና ስፔሻላይዜሽን በግብርና ላይ መሰረት ተደርጎ የማረም ማነጽ ስራዎች የሚሰሩትን ከዚህ ላይ በማምረት ሂደቱም ሆነ ምርቱንም ተረፈ ምርቱንም ጭምር ከአካባቢው ህብረተሰብ ጋር እጅግ በተገናኘ በሌላ በኩል ደግሞ በነዚህ የስራ ሂደት ፈጠራ የአካባቢው ወጣቶችም የስራ እድል ፈጠራ መስመርም እንዲህ የሚተገናኝ ስለሆነ ያለማጋነን ያው የህብረተሰቡ ራሱ የሚያስተዳድረው የህብረተሰቡ እንደ ተቋም አድርገን ነው የምንወስደው። የሸዋሮቢት ከተማ አስተዳደር ከንቲባ ወይዘሮ ሉባባ መኮንንም ችግኝ በመትከልና አካባቢያችንን አረንጓዴ በማልበስ በአየር ንብረትና በውሃ አቅርቦት ላይ ለውጥ ለማምጣት አቅደን እየሰራን ነው ብለዋል። የተለያዩ የልማት ስራዎቻችን ላይ በጋራ ነው ከማረሚያ ቤቱ ጋር የምንሰራው። በዚህ የጥሩ መስተጋብር ስላለን በማንኛውም እንደ አንድ ተቋም በመተያየት እጅ ለእጅ ተያይዘን በጸጥታውም ስራ ላይ ሚናው በጣም ትልቅ ነው። አልተክሎ መሄድ ብቻ ሳይሆን መንከባከብ፣ መከታተል፣ በተመሳሳይ ሌሎች አካባቢዎችም ላይ የተከልናቸውን ለወጣቶች ማስረከብ፣ ለተለያዩ አካሎች ለማህበራቶች ማስረከብ፣ እነዚህም በምናስረክበት ሰዓት ቋሚና ዘለቄታ የማደግ ሁኔታውን በመተማመን መሆኑን ለመግለጽ ነው። በዛፍ ችግኝ ተከላ መርሃ ግብሩ ላይ ከተሳተፉት መካከል በሸዋሮቢት ማረሚያ ማዕከል ውስጥ የፍርድ ጊዜያቸውን በማሳለፍ ላይ የሚገኙት የህግ ታራሚዎች ኢብራሂም ፈረጃና ዚያድ አብድር ቃድር ችግኝ በማፍላትና በመትከል አሻራቸውን እያስቀመጡ እንደሆነ ተናግረዋል። ችግኝ ያው እስከ አንድ አመቴ ነው መስራት ከጀመርን ከሸዋሮቢት አባሎችና ከሸዋሮ ቤት እንትኖች ተባብረን የተከለ ነው። ያው ከአባሎች ጋር ከግቢ ስነ ስርዓቶች ጋር አብረን በጋራ ሆነን እየተከለ ነው እና እስካሁን ያው በጥሩ እየታረመ ነው። የማረሚያ ማዕከሉ ለአካባቢው ማህበረሰብ የተለያዩ ማህበራዊ አገልግሎቶችንና የስራ እድል ፈጠራን እየሰጠ መሆኑን የፌዴራል ማረሚያ ቤት ኮሚሽን የህዝብ ግንኙነት ዘገባ ያሳያል። የአዲስ አበባ ከተማ የኤሌክትሪክ ኃይል አገልግሎትን ለማሻሻልና የሚቆራረጠውን የኃይል አቅርቦት ለማስተካከል ያለመ የምክክር መድረክ ተካሄደም። ምክክሩ በከተማ ባሉ ሁሉም ክፍለ ከተሞች ያሉ ችግሮችን በመለየት ለመፍትሄው በጋራ ለመስራት የሚመለከታቸው ባለድርሻ አካላት የተሳተፉበት ነው። የህዝቡ የመልካም አስተዳደር ጥያቄ የሆነው የኃይል መቆራረጥ ለመፍታት በቅንጅት ለመስራት የሚመለከታቸውን አካላት ያሳተፈ የጋራ ፎረም መቋቋሙ የሚታወስ ሲሆን የምክክሩ ዓላማም የጋራ ፎረሙ መመስረት ያመጣውን ለውጥ ለመገምገም ያለመ ነው። ቀደም ሲል የነበሩትን ያረጁ ኔትወርኮችን ለማደስ በከፍተኛ በጀት በአዲስ አበባ ከተማም የመልሶ ግንባታና የኔትወርክ የማደስ ስራዎች እየተሰሩ ነው ያሉት። በአዲስ አበባ ብቻ በአሁኑ ሰዓት የተለያዩ ፕሮጀክቶች አሉ። 3 ፌዝ ያላቸው የመጀመሪያ ፌዝ እየተጠናቀቀ ነው ያለው። አጠቃላይ በጀታቸው ወደ ከ10 ቢሊዮን በላይ የሆነ በጀት ወጥቶ በከተማ ውስጥ አሁን እናንተም እንደምትመለከቱት ነባር የነበሩ አሮጌ ምሰሶች በኮንክሪት ምሰሶ እየተቀየሩ እንደገናም ደግሞ መስመሮቹም ኢንሱሌትድ ወይም በተሸፈነ ሽቦ ኮንዳክተሮችም በዛ አይነት ሁኔታ እየተሰራ ነው። የመጀመሪያ ፌዝ እየተጠናቀቀ ነው። የኃይል መቆራረጡም ደግሞ በፊት ከነበረው በከፍተኛ ሁኔታ ለውጥ አለው። እኛም እንደምናውቀው ደንበኞችን መመስከር የሚችሉት ማለት ነው። ይሄ ማደስ ስራ ባለቀባቸው ቦታዎች ይሄ መሻሻሎች አሉ። የቀሩትም ደግሞ በሚቀጥሉት 3 ዓመታት እና 4 ዓመት ጊዜ ውስጥ የሚጠናቀቁ ፕሮጀክት አለ። ደረጃ በደረጃ ስለሆነ እየተሰራ ያለው እነሱም ሲጠናቀቁ የአገልግሎት መቆራረጡ በጣም በከፍተኛ ሁኔታ የሚሻሻል ይሆናል ማለት ነው። በአዲስ አበባ ያለውን የኤሌክትሪክ አገልግሎት ለማሻሻል ተቋሙ በከፍተኛ ኢንቨስትመንት የማሻሻልና የማስፋፊያ ስራዎች እየሰራ እንደሆነ በመድረኩ የተነሳ ሲሆን በተለያዩ ምዕራፎች ተከፋፍሎ እየተሰራ ያለው ስራ ሙሉ በሙሉ ሲጠናቀቅም በኃይል መቆራረጥ ረገድ የሚነሱ ችግሮችን በከፍተኛ ሁኔታ ይቀንሳል ተብሎ እንደሚጠበቅ የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተዲላ ገልጸዋል። ወረርሽኝ ሲከሰት ሌላው ራሱን ለመከላከል ወደ ቤት ሲገባ ሌሎችን ለማዳን የሚሰሩ የጤና ባለሙያዎች ምስጋና እንደሚገባቸው ጤና ሚኒስትር ዴኤታ
ወይዘሮ አለም ጻይ ጳውሎስ ተናገሩ። ሚኒስትር ዴኤታ ይህን ያሉት በኢትዮጵያ ሕክምና ማህበር አስተባባሪነት ከራስ በላይ አገልግሎት በሚል ሲከበር በቆየው አራተኛው ሀገር አቀፍ የሐኪሞች ቀን የማጠቃለያ መርሃ ግብር ላይ ነው። ሀገር በተለያዩ ምክንያቶች ወረርሽኝ ውስጥ ስትገባ የጤና ባለሙያዎች ዜጎችን ለማዳን ሲሉ ዋጋ ይከፍላሉ፣ ለዚህም ሀገር ታመሰግናቸዋለች ብለዋል ሚኒስትር ዴኤታ ወይዘሮ አለም ጸሐይ። የኮቪድ ወረርሽኝን የመከላከል ስራ ላይ የነበሩ 60 የጤና ባለሙያዎችም ለህልፈት መዳረጋቸውን ያነሱት ሚኒስትር ዴኤታ ሐኪሞች በወረርሽኝ ወቅት ከራሳቸው ይልቅ ለሌሎች ለማዳን ይሰራሉ ብለዋል። ራስን አሳልፎ መስጠት በተለይ ደግሞ በኮቪድ-19 ወረርሽኝ ወቅት ሰው ራሱን ለመከላከል ወደ ቤቱ ሲገባ፣ ሐኪም ግን ሌላውን ለማትረፍ ወደ ውጭ የሚወጣበትና ወደ ጤና ተቋም የሚሰማራበት በእርግጥም ከራስ በላይ ማገልገልን ያሳየበት ዓመት መሆኑ ከፊት ተሰልፎ የሰውን ህይወት ለመታደግ የተሰራችሁበት ዓመት ስለሆነ እጅግ በጣም ልዩ ያደርገዋል ማለት ነው። በዚህም ሳቢያ ቁጥራቸው ከ60 የማያንሱ የጤና ባለሙያዎቻችን በኮቪድ ህይወታቸውን ያጡ መሆኑ እጅግ በጣም የሚያሳዝን ለሌሎች መኖርን በእርግጥም ከራስ በላይ መሆንን በተግባር ያሳየ ነውና በዚህ ሂደት ያጣናቸው ሐኪሞቻችንና ሌሎች የጤና ባለሙያዎቻችን እንደዚሁም ደግሞ የጤና ክብካቤ ሰራተኞች የከፈላችሁት ዋጋ የከፈላችሁት መስዋዕትነት ትልቅ ነውና ፈጣሪ እስከ ወዲያኛው ያስባችሁ ማለት እንፈልጋለን። ህዝባችን ይህንን አበርክቷችሁን ከልቡ በመገንዘብ ከፈጣሪ በታች ያላችሁ መድኖቼ ብሎ ይላችኋል። ይሄ ደግሞ በእርግጥም ይገባችኋል። ይህን ዓመት ሌላው ለየት የሚያደርገው ጤና ሚኒስቴር በሀገር አቀፍ ደረጃ የጤና ባለሙያዎችና የጤና ክብካቤ ሰራተኞች የምስጋናና እውቅና ሳምንትን ከሐምሌ 11 እስከ ሐምሌ 17 ለማከናወን በዝግጅት ላይ ባለበት ወቅት እያከበርን መሆኑ ለየት ያደርገዋል። በኢትዮጵያ የጤና ባለሙያዎች ሁሉም ነገር በተመቻቸላቸው ተቋማት ሳይሆን በብዙ ጉድለቶች ውስጥ ሆነው እንደሚሰሩ የተናገሩት ሚኒስትር ዴኤታ የጤና ሚኒስቴር ችግሮችን ለመፍታትም ይሰራል ብለዋል። የሙያተኞችን ተደራሽነት ለማሳደግ በኮቪድ ወቅት ብቻ በኮንትራት ከ6000 በላይ ጤና ባለሙያዎች እንደተቀጠሩና አሁን ላይ ሁሉም የኮንትራት ተቀጣሪዎች ቋሚ እንዲሆኑ መንግስት ውሳኔ ማሳለፉን ሚኒስትር ዴኤታ ተናግረዋል። በመርሃ ግብሩ ላይ የተገኙት የላንሴት የቀዶ ሕክምናና የውስጥ ደዌ ስፔሻላይዝድ ማዕከል ዋና ስራ አስፈጻሚ ዶክተር ሄኖክ ሰይፈ ሁሉም ሐኪሞችን ከ15 እስከ 40 በመቶ በሚደርስ ቅናሽ ሕክምና ለመስጠት ተቋማቸው መወሰኑን ተናግረዋል። ማንኛውንም ሕክምና ለማድረግ እኛ ጋር ለሚመጣ ሐኪም ጥሩ ዲስካውንት ለመስጠት ከምዝገባው ጀምሮ እስከ ሙሉ ሰርቪስ እስከሚሰጥ ድረስ ከ40% እስከ 15% በተለያዩ የሕክምና ክፍሎች ላይ ቅናሾችን አድርገን ይሄንን ከኢትዮጵያ ሕክምና ማህበር ከራሳችን ማህበር ጋር ማለት ነው በመተባበር ለሐኪሞች ዴሊቨር እናደርግና ሐኪሞች ሕክምናቸውን በግል ተቋም ውስጥ ማድረግ እንዲችሉ እናደርጋቸው በሚል ተነሳሽነት ነው። ይሄን ተቋም እንግዲህ በተለያየ አቅም ተጨማሪ ሐኪሞችንም እዛ ውስጥ እንደ አባልነት እየጀመር ለማስፋት የተሻለ ሰርቪስ ለኮሚኒቲውም እንዲሰጥ ለማድረግ በቀጣይ የምንሰራበት ስራ ነው የሚሆነው። የጤና ባለሙያው ክብር የሚገለጥባቸው ቀናትን ከማክበር ከማስታወስ በተጨማሪም ዘርፉ ያሉበትን ችግሮች እንዲቃለሉ በማድረግ የሙያተኛውን ጫና መቀነስ እንደሚገባ መገለጹ ነው የዘገበው ሪፖርተራችን ንብረት የተሆነ ነው። በኢትዮጵያ ሳይንስ አካዳሚ ጽህፈት ቤት የልጆች ሳይንስ ማዕከል ተቋቋመ። ማዕከሉ በጀርመን ባህል ተቋምና ጀርመን ሀገር ከሚገኘው ፋኖሜንታ የሳይንስ ማዕከል ጋር በመተባበር ነው የተቋቋመው። እድሜያቸው ከ12 ዓመት በታች የሆኑ ታዳጊዎች ስለ ሳይንስና ቴክኖሎጂ ጽንሰ ሀሳብና አሰራር እውቀት እንዲያገኙና ለዘርፉ ያላቸው ዝንባሌም እንዲያድግ ያስችላል ተብሏል። እንደ ሪፖርተራችን ሙሉ ግርማይ ዘገባ ኢትዮጵያ በሳይንስና ቴክኖሎጂ ተወዳዳሪ እንድትሆን ህጻናት ላይ መስራት እንደሚገባ የሴቶች ህጻናትና ወጣቶች ሚኒስትር ዴኤታ ወይዘሮ አለሚቱ ኡሞድ ገልጸዋል። የኢትዮጵያ ሳይንስ አካዳሚ የህጻናት ሳይንስ ማዕከል በማቋቋም በህፃናት ሁለንተናዊ ስብዕና ቀረጻ እና የአእምሮ እድገት ዙሪያ ያከናወነው ተግባር የሚደነቅና በከፍተኛ ደረጃ የሚመሰገን እንዲሁም ለሌሎች አርአያነቱ የሚጠቀስ ነው። ስለሆነም በቀጣይ በጥናት ላይ በመመሰረት የአገሪቱን ነባራዊ ሁኔታ የህፃናትን እድሜ እና የግንዛቤ ደረጃ ባማከለ መልኩ ተጨማሪ ኤግዚቢቶችን ማደራጀት እና የበርካታ ህፃናት ፍላጎት ማሟላት ላይ የኢትዮጵያ ሳይንስ አካዳሚ በግንባር ቀደምትነት በኃላፊነት የሚይዘው ስራ ቢሆንም የበርካታ ባለድርሻ አካላትን ተሳትፎ የሚጠይቅ በመሆኑ የአካዳሚው ስራዎች በትምህርትና ምርምር ተቋማት፣ በመንግስታዊና መንግስታዊ ያልሆኑ ድርጅቶች እንዲሁም በኢንዱስትሪው ዘርፍ ሊደገፍ ይገባል። በዚሁ የምናልፈው ለሀገር ውስጥና ለውጭ የተመረጡ ስፖርታዊ ጉዳዮችን ሙልጌታ